መቃ ጉፍታ ኬኛ መቃ ኢየሱስ ክርስቶስን ነጋን ክርስቶስ ኢየሱስ እንደ ኬሰኔ ወጅነ ተው በጌታ በኢየሱስ ስም ሰላም ይላችኋለሁ። የጌታ ሰላም ከሁላችሁ ጋራ ይሁን። መቃን ዋቀዩ ከን ገለቴ ፈሜ ከኔ ቢፈሜ አተው ዋቀዩ ጋሪዳ እግዚአብሔር ሁሌ ጊዜ መልካም ነው። ለሰው ልጅ ሁሉ እግዚአብሔር መልካም ነው። ደግሞ እግዚአብሔር የሚያደርገው በሙሉ ለበጎ ነው። ለዚህ ጳውሎስ የተናገረው ቃል አለ። እግዚአብሔርን ለሚወዱ እንደ ሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። ነሞ ዋቀዮን ጃልጠቱ ጀራ ጳውሎስ ሰገሌ ልበቱ ከይሰቲ ነሞ ዋቀዮን ጃልጠቱ ፊ ዋንቲ ሁንድምቱ ጋርማ ራፍታ ጀራ ከናፊ ሀለ ኬሰ ጅርታኝ ዋንጅረ ሁንድማፍ ዋቀዮ ጋርማ ራፍ ጎዳ ጅሬኛ ኬሰን ኬሰቲ ዋንድ ተአጅሩ ጋሪ ተሩ ባደለ ቦር ጅሬኛ ኬሰን ኬሰቲ ዋን ጋሪ ታ ገለን ዋቀዮ ፈቶ ዋንድ ቸኬሰ የዋቀዮ ጅራት ከራሲን ርዴ ማጀተ የዋቀዮ ተ እናንተ አሁን ያለባችሁ ሁኔታ በሙሉ ማለት ነው እግዚአብሔር ካለበት ነገ መልካም ይሆናል። መልካም ፍሬ ትጠብቃላችሁ። መልካም ነገር ወደ እናንተ ይመጣል ማለት ነው። እናንተ መልካም ፍለጋ አትሄዱም። መልካም እናንተን ፍለጋ ይመጣል። በእግዚአብሔር ሐሳብ ውስጥ በእግዚአብሔር ፈቃድ ውስጥ ካላችሁ እሴን ያደዋ ቀዮ ፈደዋ ቀዮ ከሰ እናድራተን ወንተ ጋሪው እንዳይ ሲበርባደ ነው ማለት እሱ ወንተ ጋሪ በርባቻ እንደምታን ጀቻ ከናፍ ዋቀዮ አንንዱ ማፍጋሪ ለዚህ እግዚአብሔር ለሁሉም መልካም ነው። እግዚአብሔር ይመስገን። አሁን ያለ ባለባችሁ ነገር በሙሉ የምትሰሙ ነገር በሙሉ መልካም ባይሆን ማለት ነው እግዚአብሔር መልካም ነው። ወንት ሲነመር ግታኝ አገሰን ነጋሪ ዳባ ጋሪ ተው ዳባ ተዮ ዋቀዮ ጋሪ ገለኒ ዋቀዮ ዲፋቶ ነምኒ ዋቀዮ ከሰታኤ ዋቀዮን እገት እሰታኤ ነምኒ ዋቀዮን እገታ ዋቀዮ ከሰታኤ ዋቀዮን እገታ ዋቀዮ ከሰታኤ ነምኒ ዋቀዮን እገቱ ዋን ጋሪ ታፈቾ በእግዚአብሔር ውስጥ ሆኖ እግዚአብሔርን የሚጠብቅ ሰው መልካም ነገር ይሆንለታል ማለት ነው ያለ ምንም ጥያቄ። የጌታ ስም ይባረክ። አንቺ እህቴ ወንድሜ እግዚአብሔርን የምትጠብቅ ከሆነ በእግዚአብሔር ውስጥ ሆነ ማለት ነው እግዚአብሔር የምትጠብቅ ከሆነ እግዚአብሔር መልካም ነገር ያደርጋል። ኦበለሰ ኮበለቲኮ ዋቀዮ ከሰታቴ ዋቀዮ ነይ ጋ እናጅራተ ዋቀዮ አንጋሪ ጎዳ ጋፊን ቀበጭ ዋቀዮ አንጋሪ ፍዴል ፈገረ ጅሬኝ ከቲ ሁንደም ቶ ጋሪ ፍታጭ ጎጊታ አንጋሪ ፍታ ተራራ ታናን ጋሪ ዳፍታችሁ ቱሉ ታናን ጋሪ ፍታችሁ ኦናራ ታናንስ ጋር ማፍታችሁ ኦልከው ገዲ ቦኒስ ጋር ማፍታችሁ ዋቀዮ ከሰይሮ ጅርታ በእግዚአብሔር ውስጥ ባላችሁ ጊዜ ማለት ነው ከፍታም ዝግታም ለመልካም ይሆናል። ደረቅም ቢሆን ለመልካም ይሆናል። ሊብላሜም ቢሆን ለመልካም ይሆናል። ሁሉ ነገር ለመልካም ነው። ምክንያቱም እኛ ምን ተጠብቅበት እኛ እግዚአብሔርን የምንጠብቅበት የት ነው? በእግዚአብሔር ውስጥ ሆነን ነው። የትም አይደለም ማለት ነው። ከእግዚአብሔር ውጭ ሆኖ መቼም ማንም ሰው እግዚአብሔርን መጠበቅ አይችልም። እግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ ነው። ኢየሱስ ክርስቶስ ጌታ ነው። ዋቀዮ ከሰታኒ ዋቀዮን ኤጉ ዋቀዮ ከሰታኒ ዋቀዮን ኤጉ ዋቀዮን አላታኒ ዋቀዮን ኤጉን ተሰንደንዳ ዋቀዮ ከሰታኒ ዋቀዮን ይሮየገን ዋቀዮን ንፋ ሀለ ጅጅራ በእግዚአብሔር ውስጥ ሆኖ እግዚአብሔርን በመጠበቅ እግዚአብሔር ነገርን ሁሉ ይቀይራል። ሁብ አድርጎ ይሰራል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጎፍታል። አረዱቢ ዋቀዮ ወሊን ከንላሉ አገራጅ ተብቆና ለማ ጃንገስ ገዴቲ ይላል። ዛሬ የምናየው የእግዚአብሔር ቃል ትንቢተ አጌ ምዕራፍ 2 6 እስከ 9 እናየዋለን። እግዚአብሔር መልካም ነው። ኢየሱስ ክርስቶስ ጌታ ነው። ይመጣል እግዚአብሔር ወደ አንቴ ወደ አንቺ ህንፈ ዋቀዮ ገረጌ ፖሊስ ኮፖሊቲኮ ዋቀዮ ስለምንሳ ዋቀዮ ጋሪጥ አለማ ከሰ ጅርቶት ጋሪጥ ምክንያቱም እግዚአብሔር ባለበት ነገር ሁሉ መልካም ነው። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ ሁሉንም መልካም ያደርጋል። እግዚአብሔርን የሚጠብቁ ሰዎች አፍሮ አያውቁም። ዋቀዮ ከሰታኒ ዋቀዮ ሮ ኤገኒ ዋቀዮ አንዱ ማጋሪ ጎድ ወር ዋቀዮን ኤገኒ ሞ እንቃና ካለኒ ዋቀዮ ቲፋቶ ዱቢ ዋቀዮዳ ነንዱቢሳ አከስጀዳ መቃ ጎፍታ ኬኛ መቃ ኢየሱስ ክርስቶስ ኢቲኒ ሰገልቸ ነንዱቢሳ
raajii aagee boqonnaa 2:6 ani waaqayyo gooftaan maccaa ammas immoo yeroo gabaabaatti bantii waaqaa lafa galaana lafa gogaas nan sochoosa saba lafarraa hundumaa nan sochoosa badhaadhummaa saba lafarraa hundinuu as hin fidama ani mana kana ulfinaan nan guuta kana ana waaqayyo gooftaa maccaatu dubbate meetichi warqeen kan kooti. Meetichi kan kooti warqichis kan kooti kana ana waaqayyo gooftaa maccaatu dubbate ulfinni mana isa ammaa kana ulfina mana isa duraarraa hin caala ani iddoo kanatti nagaa nan kenna jedhe waaqayyo gooftaan maccaa jedhiiti itti himi jedhe kana waaqayyo gooftaa maccaatu dubbate jedha dubbiin waaqayyoodha galanni waaqayyootiif haa ta'u halleluuyaa. Qutur 6 ላይ ያለ አነባዋለሁ በአማርኛ በጌታ በኢየሱስ ስም ምዕራፍ 2 ትንቢተ አጌ ምዕራፍ 2 ቁጥር 6 ላይ ያለ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትን ምድርንም ባሕርን የብስንም አናውጣለሁ። ሃሌሉያ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትን ምድርንም ባሕርንም የብስንም አናውጣለሁ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ቃሉ እንዲናገረን እንጸልያለን። ዋቀየ ዱብ ይሰቀር ትርበቱ ፎሊን ቀረና ጎፍታ ዋቃለፋው ፈቅ የሰማይና ምድር ጌታ አባቶ ይተባረክ ለኔ ለወገኖቼ ያለ ቃል መልካም ቃል በክርስቶስ ኢየሱስ ከሰማያት ይለቀቅ ድቢ ጋሪን አናፎ ቦሎተ ኮቲፍ መቃ ጎፍታ ኢየሱስ ክርስቶስ ሰሚቲ ገኑ ፈሃዲፎ ቁልቁሉ ድቢ ጌቲ ኑ እርክ ሰገሌሳ እርገ ሳንፈይስ ጀደሜ ጫፈሜ ጅረ ኩባ ኢሳኒቲስ ኢሳንፈይስ ይላ ቃሉ ላገ ፈወሳቸው ከጥፋታቸው አዳናቸው ቃል እንደምናገር የሰማይና ምድር ጌታ አባት ሆይ የወደቀን የሚያነሳ የጠፋን የሚፈልግ ያዘነን የሚያጽናና የታመመውን የሚፈውስ ቃል ከሰማይ ሰማያት በክርስቶስ ኢየሱስ ስም ለኔና ለወገኖቼ ይላክ። ሰዱቁብ ሰተፈይሱዳፍ ሰደጠደ ጀበይሱዳፍ ሰበደ በርባዱዳፍ ሰኩፈለፋ ካሱዳፍ ቁልቁሉ ድቢኬቲ ዋቀራ አናፎ ቦሎክ ተቆጥ ድበጥ ሰሜን ቅጠኑ ይጅሩን ከሳቀኔ ያታው ጂሰስ ሃሌሉያ። ኢየሱስ ክርስቶስ ጎፍታ ሞንሚቱን ድቢ ከና ሎቱን ድቢ ከና ኢገ ጎፍታ ኢየሱስ ክርስቶስን ቀለሰ ከነራ ሰሙነ ማራ አፉረነ ማራ ሀጉበተን ኢን ቃል ቱልድ እንዳይሰማ ጆሮኒን የሚደፍኑ መናፍስቶች ሬቪደንታ ለፌገንዱዳ ኃይላትና ስልጣናት በናዝሬቱ ጌታ በኢየሱስ ስም የቀለጡ ይሁን። የእግዚአብሔር ክብር በኃይል በስልጣን ይገለጥ። ኃይላት ይቀለጡ። በስታክሮ ባንዶና ምስጥራት የእግዚአብሔር ምስጥር ሃስትሪቫዱ ሃሌሉያ። በዚህ ቃል ላይ የእግዚአብሔር ብርሃን ይብራ። ድቢዋ ቀዮ ከነረት ኢፍሳን ዋቀዮ አፉርዋ ቀዮ አማማቃ ኢየሱስ ክርስቶስን ቦበይ ወዲዲና ሁንዱማ ዲክ ኡልፍነኬ ሞልሲ አሜን። ዋቀዮ ጎፍታ መጫ ስና ኢብሱ ጎፍታን ቀሪድ ሃሌሉያ። አሰት ድቢን ዋቀዮ ከሰዳ አኒ ዋቀዮ ጎፍታን መጫ አኒ ዋቀዮ ጎፍታን መጫ ዶክራቲ አና ካንጀደር በቻትሩ ዋቀዮ ጎፍታ መጫተቹ ራጅቻ ሀገር ካሴ ሰበሰና ተከነ ጀዴ ዋቀዮ ድበት ታምጀዴ ድበታ አኒ ዋቀዮ ጎፍታን መጫ አመሲሞ የሮ ገባባት በንቲ ዋቃ ለፈስ ገላናስ ናንሶቾሳ ጀ ናንሶቾሳ የሮ ጀ እኙ ጀራበቱ አኒ ዋቀዮ ጎፍታን መጫ ለፍ የሮ ተቆጥ ጀሮ ተቆጥ አኒ ዋቀዮ ጎፍታን መጫ
የሮ ገባባት በንቲ ዋቃ ለፈስ ከላነስ ለፈጎጋስ ነንሶቾስ ሃሌሉያ። የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል ነቢዩ። እግዚአብሔር ነቢዩ አገነስ ነስቶ እንዲህ አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ አንድ ጊዜ ሰማይና ምድርን አናውጣለሁ፣ ባህርና የብሱን አናውጣለሁ። አንድ ጊዜ ጂሰስ ሃሌሉያ፣ አንድ ጊዜ አንድ ጊዜ እግዚአብሔር ሊሰራ ያለውን ነገር አንድ ጊዜ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማይንን ምድርን ባህርን የብስንም አናውጣለሁ ይላል። በዛን ዘመን ሰዎቹ እግዚአብሔር ነቢዩን አስነስቶ ነቢዩ አጌ መጥቶ ለነዚህ ህዝብ እንዲህ ብሎ ተናገረ። የሰራዊት ጌታ እግዚአብሔር እንዲህ ይላል አለ ዋቀየ ጎፍታ መጫ አከስ ጀዳ ኦበሌቲ ኮ ዋቀየ ጎፍታ መጫ አከስ ጀዳ ዋንታ ራሱ ቀ ዋቀየ ሰገሌ ከናን የሙድበት ሰገሌ ከና ቀበቴ የሙድፍ ሀርኪ አበላ ሰገሌን ኩን ሚለባ ፈቴ ደበላ ሰገሌን ኩን ሁምነ ቀበቸቲ ነጀት ሰገሌን ኩን ዋንታ ሙራሙ ሙራ ሰገሌን ኩን ዋን ጃሩ ጃራ ሰገሌን ኩን ዋን ገለገሽ ገለገሽ ሰገሌን ኩን ሰበምኒሳ ሰገሊች ከን ጎፍታ መጫቲ ከዋቀየ ጎፍታ መጫቲ ይሄ ቃል የሚገለብጠውን ይገለብጣል፣ የሚቆርጠውን ይቆርጣል። ምክንያቱም ቃሉ የሰራዊት ጌታ እግዚአብሔር ነው ያለ። አንድ ጊዜ አለ እግዚአብሔር ሰማይንና ምድርን አናውጣለሁ። አሜን። ያናወጠውን ሊያናውጥ ነው የሚናገረው እግዚአብሔር። ቃሉን የላከልህ የሚያናውጠውን አንተን የሚያናውጠውን አንቺን የሚያናውጠውን ሊያናውጡ ቃል ሊያናውጥ ቃል መጥተዋል። የእግዚአብሔር ቃል ደግሞ እንዲህ ብሎ የምናገር የሰራዊት ጌታ እግዚአብሔር ነው። ዋቀየ ጎፍታ መጫ ተቀስ ይደይ ለቆብሳ ጃረት ዋቀየ ጎፍታ መጫ ማልተዳ ሲያተኮ ሰማይ ለፋ ዋቀራ ሰይድ የሰራዊት ጌታ እግዚአብሔር ምን አለ? አንድ ጊዜ ሰማይንና ምድርን አናውጣለሁ። አሜን። እስከ ዛሬ ድረስ ያናወጠ ሊያናውጥ እግዚአብሔር አሁን ሊነሳ ነው። እስከ ዛሬ ድረስ ሌባ ቱዳ መቀመጥ መቆማ ያሳጣውን ሁሉ ሊያናውጥ ተነስተዋል እግዚአብሔር። ሬጋላ ቫንዶና አሜን ሃሌሉያ። አንጋራት ስለስራስ ስታው ፍጃጅ ስለርከሰና ራሱ ዳፍ ከመዋቀሽ ካና ከንጀደኝ ደጀደ ዋቀየ ጎፍታ መጫት ይችላል። ይሄን ያለ ማን ነው? የሰራዊት ጌታ እግዚአብሔር ነው። ሃሌሉያ። የሚገርማችሁ ከተፈጥሮ ማለት ነው ሰማይንና ምድርንም አናውጣለሁ። ከዛ ቀጥሎስ ገና አንድ ጊዜ አለ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማይንም ምድርንም ባህርን የብስንም አናውጣለሁ። ኢየሱስ ጌታ ነው። ሃሌሉያ። ሶሪ እግዚአብሔር ይህን ቃል ሲናገር ይሄ ህዝብ ማለት ነው የሚያናውጠው ነገር ላይ ነው ይህን ቃል እግዚአብሔር ላከ። እነዚህ ህዝብ ምንድን ነው የሚያናውጠው? ስለዚህ እግዚአብሔር አሁን ምንድን ነው ለዚህ ህዝብ ማለት ነው የሚያናውጠው ነገር አለ ማለት ነው። ማንን ነው የሚያናውጠው? ተፈጥሮ ተፈጥሮ ሰማይ ተፈጥሮ ነው እግዚአብሔር የሰራ። ሰማይንና ምድር የሰራ ማን ነው? እግዚአብሔር ነው። እሱን አናውጣለሁ አለ እግዚአብሔር። እንግዲህ ይህን ያለ የሰራዊት ጌታ እግዚአብሔር ነው። ከንከነጀዱ ኤኙዳ ዋቀየ ጎፍታ መጫት ሲአተኮይ ለፋ ዋቀና ራሰይ ነንካ ለዋቀሽ ነንካ ሰበደንቀሜብ ነንካ ሰበረከቴብ ነንካ ሰበኢዩ ቦውፍ ነንካ ኢየስ አሜን ሃሌሉያ። ለተቸገረ ህዝብ ለተጨነቀ ህዝብ እነሳለሁ ብሎ እግዚአብሔር ነብዩን አስነስቶ ተናገረ። አኒ ዋቀየ ጎፍታን መጫ አማ የሮ ገባባት በንቲ ዋቃ ለፈ ገላና ለፈ ጎጋስ ነንሶቾሳ ሃሌሉያ አሜን ሃሌሉያ። ኢየሱስ አናውጣለሁ፣ ደረቁንም አናውጣለሁ፣ ሰማዕትንም አናውጣለሁ፣ ምድርንም አናውጣለሁ። ነውጥ ካለ እግዚአብሔር አንድን ነገር ካናወጠ ለውጥ ይመጣል ማለት ነው።
እግዚአብሔር ለውጥ ያመጣል ማለት ነው። እስከ ዛሬ ድረስ አንድ ነገር ይዞ ያንተን ነገር ይዞ ቁጭ ያለ በጥርሱ ነግሶ አለቅም ያለ እግዚአብሔር ሲያናውጠው ይተፋል። አንድ ጊዜ ከዚህ ጋር ተመሳሳይ ማለት አናውጣለሁ እግዚአብሔር ብሎ የሚናገረው ማለት ነው። አንድ ጊዜ ዮናስ ማለት ነው፣ ዮናስ የብስ ላይ ሄዶ እንዲጥል እንዲተፋ አደረገ። አሳው ሄዶ እንዲተፋ አደረገ። ምክንያቱም የዮናስ ጸሎት ስለተሰማ ማለት ነው። በተለያየ ሁኔታ ውስጥ ሰው ቢሆንም ማለት ነው፣ እግዚአብሔር እዛ ካለ፣ እግዚአብሔርን የጠበቀ ካለ እግዚአብሔር ነገሩን ሁሉ እያየ መልካም ያደርጋል። እያየ እየሰማ ማለት ነው። ምንም ለእግዚአብሔር የምሳነው ነገር የለም። ዋና ቅድም እንዳልኩ ሰው እግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ እሱ ነው የሚያዋጣ። ከእግዚአብሔር ውጭ ሆኖ እግዚአብሔርን መጠበቅ አይቻልም። ዋቀዮቲን አለታአኒ ዋቀዮን አለጅራቻ ዋቀዮን ኤጉንተሰ እንደንዳአም ኩን አከዱቢ ዋቀዮቲ ኦርካል ሴራፊስ ሄረስ ምቴቹ አን ዋቀዮን እኔ ገነም ይተኮ እናጀዱ ዋቀዮን አለታየቱን ተይን ዋቀዮ ከሰተይት እኔ እግዚአብሔርን ጠብቃለሁ ካለ አንድ ሰው ማለት ነው፣ ከእግዚአብሔር ውጭ ሆኖ ሳይሆን በእግዚአብሔር ውስጥ ሆኖ ነው ጥበቃውን የሚያደርጉ። እግዚአብሔር የሚጠብቀው በእግዚአብሔር ውስጥ እየጸለየ ቃሉን እየጠበቀ እያመነ ይቆያል። አመንኩ አለ ጳውሎስ፣ ስለዚህ ተናገርኩ አለ። ያመንከ ትናገራለ፣ ያመንከ ይወርሳል እንጂ ሁል ጊዜ ያመንከን ትበላለ፣ ያመንከን ትወርሳለ። ኢየሱስ ክርስቶስ ጌታ ነው። ሊወርስ የመጣውን ነገር ምን ታደርጋለ? በእምነት አንተ ራስህ ትወርሳለ። ዋን ስዳሉ ቅፌ አጥምቶ አመንቲላ ኒጣልተቾ ገለኒዋ ቀዮት ይፈተው ዮናሲ ቡሻን ረቲ ገተሜ ቱ ቡሻን ከሰቲ የሮቡ እ ግራ ቁርጥሚ ከሰደው ገሌ ቁርጥሚ አጀ ጀዋ ቀየ ማልጨ ደ ለፈጎ ጋርጥ ነክ ወልዴ ቢሲ የ ቁርጥሚ ትጋፈዋ ቀየ ቁርጥሚ ትልብ ተ ቁርጥሚ ማልጎሬ አቄቲ ለፈጎ ጋርጥ ዮናሲ ወልዴ ቢሲ ሀረጋዋ ቀየ ዋንሶቾ ሲቀባ ጀቹ ዛሬ ስላንተ ችላንቺ እግዚአብሔር የሚያናውጠው ነገር አለ። ስለ ተፈጠረ ነገራችን ተፈጥሮ ጉዳይ ነው። እግዚአብሔር እዚህ ጋር የተናገረ ያለ ማለት ነው። አንድ ጊዜ ሰማይንና ምድርን አናውጣለሁ፣ ባህርን አናውጣለሁ፣ የብስን አናውጣለሁ ብሎ እግዚአብሔር ይናገራል ማለት ነው። ሲያተኮ ዋቃፍ ለፈ ነራሳ ጀ ወንታ ስከሰ ጅሩ ዋቃይ ወንዱ በቻ ጅሩ ከማሊቲ ከኑማማት እቹ አከጅሩት ከኑማማት ወንቲ ሁርጉፋን ወንቲ ኒና ሁርጉፋ ነራሳ ጀ ዋቃዱ በቻ ጅሩ ከማሊቲ ከኑማማት እቹ ከኑማማ ከኑሞ ኡማማ ከኑሞ ሀርከ ዋቀዮ ኡማማኒ ደቾ አረሜ ዋንተ ተነ ሞታስ ካን ቀባኒ እኙ ዳርኩ ኡማሙ ማቾ ኡማማር ካ ዋቀዮ ዋንተ ኮኬ ዋን ካን ኬቴ ቡሱ ራፈር ካ ፉዱ ራፊራ ሰቾ ዋኖል ጀዴ ሞጃን ሰጉባጌ አሲ ጀርጀቾ ገርሲ ቀባይቾ ገረኬ ፍደቾ አርከሳ በልዘኒ ጉባራ አርከሳ ደቻ ፈቴታ ዋርከሳ ድንሴ ገረኬ ድፈይቾ ሲላቾ ድፈይቾ ሰባምን ሳ ዋቀዮቱ ኢትዱባቴቾ አስረቲ ዋቀየ ጎፍታ መጫ ዋቀየ ጎፍታ መጫ ጀረ ዶ ከነገ ሰት ከነገ ዋቀየ ጎፍታ መጫ ዋቀየ ጎፍታ መጫ ጀረ ኡንደ ሰገለ ከነገ ሰት የቹ ለጃአ ካምኔ መሰገለ ትየሮ ላሉ ዋይ ጎፍታ መጫ ዋን ጎፍታ መጫ ጎሩ ዱበተ የቹ ለዚጋ ከ6 ቁጥር ጀምሬ እስከ 9 ቁጥር ሲናነበው ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ይበዛል። ኢየሱስ ክርስቶስ ጌታ ነው። ስላንተም ስላንቺም የሰራዊት ጌታ እግዚአብሔር እንዲህ ይላል። ያንተንን ነገር ያንቺንን ነገር ይሰራል፣ ይቀይራል። ሊያናውጥ የመጣውን ያናውጣል። ከንስራስ ዱፌ ህራስ ከንስብክስ ዱፌ ንብክስ ከንስዲኩ ዱፌ ንዲክ ከንከነ ጀዴ ዋቀየ ጎፍታ መጫት ጀራጅ ችሎ ከረተቸ ሰገሌን ኩንገረ ቆፍ ገረገት የሞን ዱፌ ሰገሌ ለማሚት የቸ አከነሚ ንባትቲ አከነሚ ጀሩቲ አከያደ ኮቲ ከያደ ጌቲ ምትየቸ ሰረምኒ ዋ ወሊፍ ጀዴ ወልጃለቴ ያዳ ትፎዞናን ወሊድበቱ ወልትድበቱ ቢትድብንኩን ዋቀየ የድበት መሌ ነምተኩ ዋተኮ ድበት ከንታስነ ሰገለን ዋቀየ ለፈጎል እግዚአብሔር ተናግሮ ካልፈጸሜ ካላደረገ በሰገር አንድን ሰው አንድን ነገር ተናግሮ መፈጸም እንደማይችል የእግዚአብሔር ቃል ይናገራል። የጌታ ስም የተባረከ ይሁን። አሲት ለቆብሳ ፎርብረት ሞከሰ ሰበለ ፈራውን ቱማ ነሶቾስ
badhaadhumma saba lafarraa hundinuu an asan fida. As in fidama ani mana kana ulfinaan nan guuta kana ana Waaqayyo gooftaa maccaatu dubbate. እዚህ ጋር ቁጥር ሰባት ላይ ደግሞ ማለት ነው አይዛቢን አናውጣለሁ። እዚህ ጋር አሁን ስለ ሰው ልጅ ነው እና ምን ያደርጋሉ? ያላቸውን ነገር በሙሉ ወደዚህ ያመጣሉ። ያላቸውን ነገር በሙሉ ወደዚህ ያመጣሉ። ምክንያቱም ማን ስላናወጠ? የሰራዊት ጌታ እግዚአብሔር ስላናወጠ። ቀበኛ ዛኒ ቀንቀባን ሰብለ ፈራዳ አስፍዱ ይደብ አስፍዱ ነራሰ ቀበኛ ዛኒ ከሳን ፍለኒ ፈኒ ፈራስ ነንደመስ ነናጀጀቹ ሲ አደጀዋቀ ሰንገዲ ሲጀደ ይነጀዲ ሲሰጩ ህራሰጩ ሲ ካሰጩ ሰዱባቹን ደንደኛ ድባቺ ሰጩ ሶጀቹን ደንደኛ ሆጀቺ ሰጩ ፈያገ እድወት ደብ ሰጩ ቦጁከ ሲፍ ደብ ሰጩ እኙ ዋቀየ ጎፍታ መጫ ጤናይን ወደ ቦታ ይመልሳል። ጤና ነበር አሁን ከለለ። ገንዘብ ነበር አሁን ከለለ። እግዚአብሔር ወደ ቦታ ይመልሳል። ምርኮን ይመልሳል ለጠበቁት። አሜን ለጠበቁት። ያቺ ጠበቁ የሚባለው ነገር መርሳት የለብን። ምክንያቱም በእግዚአብሔር ውስጥ ሆነን እግዚአብሔር እንጠብቅ። እግዚአብሔር ይመጣል። ስላንተ የሚያናውጠውን ነገር ያናውጣል። የሚያናግረውን ነገር ያናግራል። ዋቀዮ ከሰታኔ ነው ዋቀዮ ነን ነው ዋቀዮ ወይ ከኛ ወራሱ ቀባ ዳፈከስ ገኑ ዋቀዮ ቱሉ ራሳ ዋቀዮ ዋቀ ከነ ራሳ ጀቹቲ ቲ ሚት ዋንተ ኡማማተ ፈከኛ ፊ ኢልማና ማብ ጀቹ ሮካን ከነ መከና ቀበኛ ንቀ ቡሴ ሰገ ሰጅሮ ዋንቱም አከሴራ ኡማማቴ ጀቹ አከሴራ ኡማማቴ ሰጅራ ዋንቱንም ቱኡማ መለፈረቱ ረየቹ ነምኒ እርገ ዋንቱንዱን ቱኡማ መገሰቱ ኡማሚ እኙኙ እኙ ብራዋን ቀፍ እኙ ዩ ከነኙ ፍደን ቀበኛን ከንከ እብ ከንከ ለፈረጅራ ቦሌሰ ከብረጅራ ቢተ ቦሌቲ ከብረጅራ ቢተ ለፈረጅራ ቦሌሲ ከራታ ወደንዳ ቦሌቲን ከራታ ወደንደስ ገርዋንቲ ሲፍ ከነሜ ለፈረጅራ ሶቸው ነራሰ ደዋቀል ሰበቀናቲን ማልጀደ ነራሰ ካናፊ ይጀደ ኡልፍኒ ማንቻ ኡልፍነሳ ማንቻ ዘዱሪ ማንቻ ደዋቀል እኔ አናውጣለሁ አለና እግዚአብሔር የቤቱ ክብር ከፊቱ ይልቅ የዋለኛው የቤቱ ክብር ይበልጣል አለ። ኡልፍነ ተነፍዱ ይጀደ ወደ በክብር ሞላለሁ አለ። ይሄንን ቤት አለ ከፊተኛው ይልቅ አለ አሁን የዋለኛውን ቤት አለ በክብር ሞላለሁ አለ እግዚአብሔር። ከነበረው ከተወሰደ ከነባሪ ኑሮይን እግዚአብሔር እንደገና ዋላይን ኑሮይን ህይወቴን እንደገና እግዚአብሔር ይባርካል ያስነሳል ይፈውሳል። ህይወቴን ይፈውሳል። አገልግሎቴን ይፈውሳል። ጨው ይጨምራል። ኢየሱስ ክርስቶስ ጌታ ነው። ጣፋጭ ያደርጋል። ተፈላጊ ያደርጋል። ላ ዋቀዮ ከስከደጀት ትረኛከ ተጃጅለከ ጋኢለከ ዋንተ አት ዋቀዮ ወጅን ቀብድ ሁንደሳይቱ አከኒ ቀጀሉ አከኒ በሬድ አከኒ ሚያው ጋር አሸቦከ ሰቡሳይቱ ተለኒ ዋቀዮ ቲፋቶ ካናፊ ኡልፍኒ ማንቻ ሰድራኒ ረጫላ ነማ ማሊ ዋቀዮ ተከጀረ ዶከን ኡልፍናናን ጉተደን ኡልፍና ከባቴ ዋቀዮ ጋር ከየዱፈ ድብይ ዋቀዮ ከተሰ ሰገለ ዋቀዮ ኤጋ ከበጀርከተ ማለ ሰርፈን አደርገት እግዚአብሔር ቃሉን ይዞ ወዳንቲ ወዳንተ ሲመጣ ክብር እንጂ ውርደት የለም። አንተ የምትጠብቀው እግዚአብሔር ከሆነ አንተ የሚያጋጥመው ክብር እንጂ ውርደት አይደለም። ከነቲ ኤጋጅቱ እና ዋቀዮ እንተ ኡልፍነ ማለስ አልፍነ ምጭ ገሩዌኙ ነ ጋጅርታ ኦቦሌሰ ደሞ ኦቦሌቲ እድ ነማ ከኔ ጉሰልፍና ዋቀዮን ከኔ ጉገሩ ኡልፍና ግን የምትጠብቀው ወንድም ነው እህት ነው ኖ ሰውን መጠበቅ እኮ ውርደት ነው። እግዚአብሔር መጠበቅ ግን ክብር ነው። እግዚአብሔር ደግሞ ይመጣል ለሚል እግዚአብሔር ይመጣል። የሰራዊት ጌታ እግዚአብሔር ይላል ነብዩ ሲናገር ማለት ነው። አንድ ጊዜ ይላል
አንድ ጊዜ አይዛቦች ያላቸውን ነገር ሁሉ ሰብስበው ወደዚህ ቤት ያመጣሉ፣ ወደዚህ ስፍራ ያመጣሉ። ከዚህ የተነሳ የቤቱ ክብር ከፊተኛው ይልቅ ወለኛው ይበልጣል። የቤቱ ክብር ይበልጣል። እግዚአብሔርን የሚጠብቁ ሰዎች ማለት ነው ክብራቸው ይበልጣል፣ ከመጀመሪያ ይበልጣል። ለምሳሌ ኢዮብን ብንወስድ ማለት ነው እግዚአብሔርን በመጠበቅ ውስጥ በትግስት ውስጥ ምናገኘ በረከቱ ይጥፎ ነው ወደሱ መጣ ከነበረ ይልቅ ማለት ነው። ምክንያቱም እግዚአብሔርን ስለጠበቀ አልተዋረደም። እግዚአብሔርን የሚጠብቁ ሰዎች አይዋረዱም። ፈቀኛ ድረኛ ኢዮብ እናፍጣነ ድረኛ ሳሰጀል ቀባራ እኒ ኡመረቲ ኤባ ኤባቲን ደቻ ኤብፈመቹ ኤባ ደቻን ገራ ሳርፈቹ ኤብ ደቻን ገራ ኢዮብ ዋቀዮን ዋንተ ኦብሳን ኤገብ ደቻ ማኒ ሰበለ ፈራ ተዴ ሰብለ ፈራ ማልጎዶዴ ሰብለ ፈራ ሁንድሙ ሰበው ለፈራ ሁንድማ ነንሶቾ ሳይድ በዳዱማ ሰበለ ፈራ ሁንድማ አኒ መነከና ኡልፍናን ነንጉታ ከና አነዋቀየ ጎፍታ መጫቱ ዱበቴ ይህንን ቤት አለ እግዚአብሔር በክብር ይሞላለሁ። ይህንን የተናገረ የሰራዊት ጌታ እግዚአብሔር ነው። አንቺን አከብራለሁ ያለ እግዚአብሔር ነው። አንተን አከብራለሁ ያለ እግዚአብሔር ነው። ስለዚህ ውርደት በአንተ ላይ በአንቺ ላይ እድል ፋንታ የለውም። ኡልፍናነን ጉታ ኡልፍናነን ትረኛ ኬ ጉታ ኡልፍናነን ጠለ ኬ ጉታ ኡልፍናነን መለ ኬ ጉታ ጀለጂ ዋቀዩ ድበቴረ እናተ ኡልፍነ ሲኤገ መለ ሰጠነ ሲኤገ ምት ወይ ብየ ኬኛ ወይ ሰበ ኬኛ ዋቀዩ ኡልፍነ መለ ሰጠነ ድበን ወንቲ አመተ አጅሩ ወንተ መራ ወታ አጅሩ ወንቲ ጎደ ማጅሩ እንድዛጭ ሴጠነ ደበለቴ ነማ ፎኒ ፊ ኢጋፊ ሴጠነ ደበለቴ ትበለ ዋቀዩ ኡልፍነ መለ ሰጠነ ይንቀብ ሰበ ኬኛ ለፈ ኬኛ በዚህ ሰዓት ውስጥ ማለት ነው በአገራችን ላይ የሆነ ያለ ማለት ነው በእግዚአብሔር አጀንዳ ውስጥ ማለት ነው ለአገሪቱ ለምድሪቱ ለህዝቡ እግዚአብሔር ውርደት ውርቀት አይደለም። ስጋ ለባስ ጨምሮ የሰይጣን አሰራር ነው እንጂ እግዚአብሔር ለምድሪቱ ለህዝቡ ምን አለ? ክብር አለ። ያለ አላማ እግዚአብሔር ሰውን አልፈጠረም። ለስቃይ ሰውን አልፈጠረም። ሰው ግን ከስራው ምንድነው ከራሱ ተነስቶ ሊፈታተን ይችላል። ጥፋት ከአጥያት ማለት ነው ከበደል ማለት ነው። ትልቁ ነገር ሰውን የሚጎዳ እርስ በርስ አለመግባባት ከባድ ችግር ያመጣል። እግዚአብሔር ማዳን አቅቶ አይደለም። እርስ በርስ የሚባለው ነገር እንደ ቀላል ይቆጠራል። እርስ በርስ መድኃኒት መሆን ይቻላል። ለእርስ በርስ ማለት ነው ኢብን አሁን ወደ ጌታ ስንመጣ ተለያይተን ወንድሞች ይላል። ገና በብሉይ ኪዳን ምን አለ መሰላችሁ? ዳዊት ወንድሞች በመልካም ሲቀመጡ አንድ ላይ ሲሆኑ መልካም ነው አለ። ለምን ሲባል የእግዚአብሔር በረከት ይዛለ። ኦቦሎኒ ተኩማዳን ባየተን ዶ ተኮ እናዝራተን ዋቀዮ አቺ ኤበ ዋቀዮ ትጅረ ከንበረበራ ጀድ ዳዊት ከናንፊ ለፈገን ረት ኢልሚነ ማራ ባየጣ ጀደ እርጋ ኤብሴ ቦዴ ነምኒ ወሊሳ ካጄ ሰፊጡ ዮይኒ ኩንዱዌና በለታ ዮይኒ ኩንዱዌቲና በለታ ጀድ ነሚ ወለጀሱን ኩያደ ዋቀዮ ምት ኩንተሰ ያደ ዋቀዮ ምት ኩኖጂ ሴጠናት ኩንያደ ነማት ወልጅቡራ ከንተሄል አጄ ሴጠኒ ጅራጠና በበለቱ ጀቹዳን ዋን ዚ በለቱን ጅሩ ከንቄ ከንቄቲ ከንሰናትን ሰናት ዋን ጅስተ ፍረቱን ጅሩ ዮአጀስተሲ አትስኒዱ ታይቹ ከንቄ ደብደቹ ከንሳደ በምሲፍቲ አትሲ እንስ ከንሳ ከደቡ ጎቴ አትስኒ ደብደቹ ከነውንዳ ኬሳ አርቅድ ቀንበው ቀምነቹ ቀልቢ ከኝ ቁሌ ፈቹ ቀምነቹ ዋቀዮ ከረተው ዳባናን አቀዶ ከረት ዱበቱቲ ሰገሌ ሰቀበቴ ነን ራሳ ይፈዋል ሄር ራሳ ይችሎ ዋቀይ ዋቀዮ ራሱ ይችን ሰልባስ ይትን ፈካቲን ሀረለ አመለ ይችሎ ከምፒየ ከኝ ራሳ ይችሎ ከንሰባ ከኝ ራሳ ይችሎ ትዋቀዮ ኒቱ ፈይቹ ሰልባስ ይትን ፈካቲን መማሰስ ይትን ፈካቲን ኒኑ ፈዋቀይ በዚህ ሰዓት ውስጥ ማለት ነው ስለ ምድራችን መናገር ከተፈለገ በእርግጥ ማለት ነው ምድራችንን ያናወጠ ያለ ህዝባችንን ያናወጠ ያለ እግዚአብሔር ከእንግዲህ
ምን ያደርጋል? ያንን ይመልሶ ያናውጣል። ከእግዚአብሔር የሚመጣ ነውጥ ለማመጣን ከባድ ነው። ልታመልጦ አትችሉም። እግዚአብሔር አናወጠ ማለት የተከበበ ማለት ነው። የተከበበ ከተማ ማለት ነው። የምታመልጡበት ቦታ የለም። የምትሄዱበት ቦታ የለም። ለሲ ዳዊት ይህንን ነገር መልሱን ተናግረዋል። ወዴት አለ? ወደ ላይ ወደ ሰማይ ቢሄድ እዛ አለ ያንተ ዙፋን ነው አለ አለ። ወደ ታች እስከ ጥልቁ ድረስ ከወረድኩ አለ እዛ ማለክ አለ እግሪ እዛ አለ አለ። ወዴትም መሸሻ አልችልም አለ። ወደ ላይ ከተነሳ አንተ እዛ አለ ዙፋን እዛ ነው። ወደ ታች ከወረድኩ ግን እግሪ መረገጫ ነው አለ። እንደገና ደግሞ የሚገርማችሁ ማለት ነው እንደገና ደግሞ ወዴት ልሸሸው አንተን ማንን እግዚአብሔር ማለት ነው። ስለዚህ እግዚአብሔር አናወጤ ማለት መሄጃ የለም፣ የምትሸሸግበት ቦታ የለም። ቀድሞ ከእግዚአብሔር ጋር መስማማት ያዋጣል። አሜን። ከእግዚአብሔር ጋር ስንስማማ መልስ እናገኘዋለን። ከእግዚአብሔር በእግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ ክብር አለ፣ በረከት አለ፣ ህረፍት ሰላም አለ። እግዚአብሔር ውስጥ ሆኖ ማለት ነው። እግዚአብሔር ውጭ ሆኖ እግዚአብሔር መጠበቅ አይሆንም፣ የማይሆን ነገር ነው ማለት ነው። ዋቀዮን በቀተን የሰርቁ እንደንዳሞቹ ዮ ዋቀዮ ነመራሴ ራፈማ ዋቀዮ ሙኬትሪ እሰት በቀተን ይባታ አከሜ መጋላ መርፈሜቹ ዮ ዋቀዮን መትልፈቹ መጋላ መርፈሜ መጋላ መርፈሜ ታጀቹ ነሚቶኩ እና ዋቀዮ ከእ እና ዋቀዮ ራሴ ከራምባን ገለን እንድሩ ዳዊት ስቀና ፈቀጀር ዮንገረ ሰሚተቾል ደሜ ገደ አቺቴ ሶገ ቲጀ ዮንገላና ጌሳች ደቀጀረ ተቺንጅር ታጀረ ሰጠንስ በቀጣጀ ከረ ዳዊት ዱበቴቾ ዋቀዮን በቀታኒ ተሰይን ባን እና ራፈምኒ ዋቀዮ ቡኬቲ እናድፍ ዋር ጫሱ ትጅራ ራፈምኒ ዋቀዮ ቡኬቲ እናድፍ ናምሳን ፈደሪ በውት እንጅሩ ና ራፈምኒ ዋቀዮ ቡኬቲ እናድፍ ሻንጣ ስሪት ከበታኒ በውን እንጅሩ ኦፍራ ላላ ደሙዳ ኦፍራ ላላ ኛቹ ናሱ ትጅራይቹ ሪፈቻ ደሙዳይቹ ከናፊ ዋቀዮ ከሰታኒ ዋቀዮ ነገቹን እንድመረጫለ ዋቀዮ ገሩ ዶ ገረ ተከስ ጀሬ ድበተ ሲያቶ ኮለማ ሲያቶ ኮንጀደ ናራ ሰደ ማጀ ናሞ ኡንዱማ ዋን ሳንቀበ ቀበኛ ሳኒ ቀበታኒ ከሳን ፍለን እንጎደጀ እጋይ ሮስ ትቀበኛ ወርብየ ለፋራ ቀበኛ ሳኒ ፍለተኒ ፍደኒ ከሳይ ፍን ጎደጀ ፍደጀደ ነማ አዳምባሴ ድበታጅ ዋንተ ቀበኑ ድማ ካናፉ ወዴ ኡልፍኒ ማንቻ ሳአለናቱ ጫለጀ። ስለዚህ አለ እግዚአብሔር ከቀድሞ ከነበረ ቤቱ አለ ክብሩ አሁን ዋላው ወለኛው ቤት ክብሩ ይበልጣል አለ። ለምን ሲባል እግዚአብሔር የሚያከብረው እግዚአብሔር የመጣለት ከዋለኛው ከፊተኛው ዋለኛው ይበልጣል። ኢዮብን ቅድም አንስቻለሁ በትክክል ማለት ነው። እግዚአብሔር ባሪያ እግዚአብሔርን በመጠበቅ ምን ሆነ መሰላችሁ? በይጥፍ ተባረከ። ወዳጅ መስሎ በቃል ሲደበድቡ የነበሩ ሁሉ አፈሩት። እንደው ጸልይለት ነው ተባለ። ማን ኢዮብን? ለኢዮብ ከመጸለይ ይልቅ ምሕረትን ከመጠየቅ ይልቅ በቃ ሰውም ሰው ሆኖ ንጹህ የለም በቃ እግዚአብሔርን በድለ እንዴት ንጹህ ነኝ ትላለህ ብለው ይከራከሩ ነበረ። ኢዮብ ግን ደስ የሚል ነገር በእግዚአብሔር ውስጥ ሆኖ እግዚአብሔርን ይጠብቃል። ሰው ከእግዚአብሔር ውጭ ሆኖ እግዚአብሔር መጠበቅ ይፈልጋል። እግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ እንደዚህ ማለት ለምሳሌ ማለት ነው። አንድ ሰው የሚኖርበት ቤቱ ከሆነ የሚቆይበት ቤቱ ከሆነ በቤቱ ውስጥ ሆኖ ቤት ውስጥ በራሱ ቤት ውስጥ ተቀምጦ ማለት ነው ራሱን መጠበቅ ማለት ነው። በራሱ ቤት ውስጥ ይቀመጣል፣ ራሱን ይጠብቃል። በራሱ ቤት ውስጥ ሆኖ ማለት ነው። ከቤቱ ውጭ ከሆነ ግን ከራሱ ቤት ውጭ ከሆነ ግን ለአደጋ ለሌላ ነገር ይጋለጣል ማለት ነው። አይ ራሴን ይጠብቃለሁ ከቤቱ ውጭ ሆኖ ማለት ነው። ከአጥሩ ውጭ ሆኖ አይ ራሴን ይጠብቃለሁ ራሴ ይችላለሁ ብሎ ካለ ከቤቱ ከአጥሩ ውጭ ከሆነ በተለያየ አደጋ ይገለጣል። እግዚአብሔር መጠበቅ ማለት በእግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ ማለት ነው። እግዚአብሔርን ሳናምን ከእግዚአብሔር ውጭ ሆነን አሰራራችን አስተሳሰባችን ሁሉ ከእግዚአብሔር ውጭ ሆነ እግዚአብሔርን እንጠብቃለን ካለን እብን የመጀመሪያ ደረጃ ራሳችንን እየዋሽ ነው። ማንም ሰውን ሊዋሽ ይችላል፣ ራሱን መዋሽ አይችልም። ለምን ሲባል ከራስ ጋር ይኖራል ሰው።
ከራስ ጋር መኖር በጣም ከባድ ነው። እናንተ ሰዎች ራስህን መልሰህ ልትዋሽ አትችልም። ሰው ግን ራሱን የዋሸ ይኖራል። ለዚህ መልካም ሳይሆን የሚያጭደው መጥፎ ነገር ነው። ነሚ ኦፊሳ ጎምሱ እንደንደው ኦፊሳ ሰብሰቡ እንደንደው ነብቾ ተቆጠ ከዘራ ድር የሮ ጆልማ ኮቲነ ያደርግ የሳዋ ኦፊሳ ሆድዌ ሳዋ ኦፊሳ ሆድዌ ጀቹን ኦፊሳ አነን ሃዲ ተቆ ጀቹራ እሸንት ላገ ቢሾ ሲፍት ኦፍት ዴቪቴ ኦፊሼ ገሳ አከስ ኦፍ ጎምሱ ለቹ ኦፊሳ ጎምሱ ነሚ ተቆ ኦብሰቡ ኦብሰሰቡን ሩኩታች ማ ኢድምነናማ አለወተ ከሰማን ተጅራ ኦብሰባ ኦብሰሰባ ዋንተ ኮላቺ ማቹ ወቹ አቹ ማቲ አቺቹ ጅጅራሚ ጅሩ ወቹ ናሚ ኦፊሳ ሰቡ ካና ኦፊሳ ሰሰቡ ወቹ ጀቾና ከሰቾ ወቹ ማኒ ኡጋጃላ ባውን ተሰንደንዳም ኡጋጃላ ሮካቹን ተሰንደንዳም አንደን ሰው ማለት ነው። ከእውነት ልሰወር አይችልም። ለአንድ ሰው ማለት ወሳኙ ለነፍሱ ለአጥንቱ ለስጋው ለነፍሱ ለመንፈሱ የሚያስፈልገው ከእውነትና ከቅንነት ጋር መኖር ነው መሆን ነው። የቅንነትና የእውነት ወገን መሆን ነው። ኢየሱስ ክርስቶስ ጌታ ነው። ሰው ሁሉ ጥርግ ብሎ ስለሄደ እውነትን ክዶ ውሸትን ከወገነ አይ ሰው የበዛበት ቦታ ይሻላል ማለት እሱ ራሱ ትልቅ ነውር ነው፣ ውርቀትም ነው። እውነት ጋር እውነት ስንት ናት? አንድ ናት። አንድ የሆነ ከእውነት ጋር መቆም ነው፣ እሱ ክብር አለ ማለት ነው። እና እግዚአብሔር ምን አለ መሰላችሁ ለህዝቡ ማለት ነው፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና እንዲህ ያለም እኔ ነኝ ይላል። ደግሞ ደስ ይላል እኮ ከንከነጀዴ ዋቀዮ ጎፍታ መጫት ጀዴት ይሙ ማጀደ በጥስኝ ከንከነጀዴ ሞ አነ ጎፍታ መጫት ጀራ ዋቀዮ ኦፊሳ አናቱ ጀዴ አናቱ ጀዴ ራጅቺ ኢሳቱ ጀዴ ጀዳ ኢሳን ቦደሞ እኒ ከነጀዴ ሞ ዋቀዮ ጎፍታ መጫት ጀሪቲ ኢትም ሄዳ ሃሌሉያ ዱቢን ዋቀዮ ራጂዳ በ ዱቢን ዋቀዮ ራጂዳ በንቲ ዋቃ ለፈጣ በ በንቲ ዋቃ ኩማልር አበቴ ጅራ ወንተ በንቲ ዋቃ ኩንድር አበቴ ማሊ ታይ ጀዴቱ ታሲሴ ጀሪር ገናን ድሪር ደቸንጀቹ ማለቱ አከና ማዮናቲ ትርሴ እኛቱ ሲሞ ሀረሴ ሀርከዋ ቀጆቱ ተካካ እሞ ተኩመልነ ምን ያረስ በርባት ሰይቱ ዋንቶ ደገ ሁንደዛ ዋቀዩ ተከይቶ ጀታቹ የዋ ቀዩ ዋንቶ ደገ ወጀቴ ሁንደምቱ ሀረስ እንተ ሰን በርባት ሲሱ በርሲ ትንደርጉቹ አማና ሞንዶ ተኮቶ ዋንቶ ኮቶ ሀረስ ራፍ ዋንቶ ኮቶ ቀጀሹ ራፍ ጀዱ ማሪ ትንድሎ መጀደን ያረስ ሲቹ ዋንተ ነፍቶ ሸተ ወንዲዛኒ ዱሎማ ዋንተ ተይፍናል ፈማ ወንቲ ዋቀ ዮቶ ሸጋቱ ወንቲ ዋቃ ደርብ ጋፈ ደሩ ዋኒ ደርባይቱ እንደርባ ወንቲ ዋቃ ኮሪስ እና ዋቀ ዮማል ቸደ ሰበከናቲ አኒ በንቲ ዋቃ ስነራሰ ጀለ ለፈ ስነራሰ ገላና ስነራሰ የስ ለፈ ጎጋ ስነራሰ ጀለ ዋንተ ኡንቱማ ዋንተ ኡሜ ሰናይቱ ዋንተ ሸ ወንደዛይቱ ማልታ ደ ጀረከኛ ኤርገ ለፈ ስነራሰ ጀለ ኤርገ ዋቀ ስነራሰ ጀለ አቲ ከነማራፍቱ ዋቀ ዮና ራስ ጀተ ከነ ዱእናታ ኦፍ ጎምሲን ነመራሳ ጅርተ ታናን ሲራሳ ዋቀሽ ትሩ ፈጩ ነመሪ ፋዝዛ የሮገልቱ የሮገ ነሚ ሲነርገነ ምርፈተ ታና ኡጋ ዋቀ የዋቀ ጅራታ ሲልት ድባ ዳረገ ፈጣ ነሚ ሲሶዳቴ ወለተ ታናኒ ኩን ሲሪ ምት ሁምነ አፍራማት ሲንዱባ ነመ ወለቺ ዘቹ ነሚ ጋፈ ሲነርጉ ገመዱ ቀብ ታይታ ቀባቹ ደንደ ሲዋቀ ሲላይ ቢሱ ዘርጋ ድባቹ አፍጀቹራ ታይታ ነኩ ጅሩ ጅራቴ ከበጀ ከጅሩ ጅራቴ ነሚ ጋፈ ሲጥፍተ ሂኖለተ እናተ ጋፈ ሲጥፍተን ሂበቀተ እናተ ሂንዶከተ እናተ ዋቱ ጅረቹ ዋቱ ጅረ ጋፈ ሲጥፍተን ሲናርገ ገመዴ ሂንዶ ፈበሉ ጀዴ ነምኒ ገመቹ ሲንስማ ተታናን ኡልፊነ ሰይጣኒ ታይዳረ ሰይጣኒ ያዲና ነምኒ ጃለላን ጋፈ ሲነርጉ ነምኒ ሲንጃለቱ ነምኒ ሲንከበጁ ጃለላይ ሲስማቹ ቀበ ፉልሳ ኢፉ ቀበ ሲንበቀቹን ቀበ ነምኒ ቢነን ሰሚት አተብት ነምኒ ነማ በቀተ ሲንበቀተ ነመታናን ረኮቱ ጅረ ዋንተነ ማሪው ጅራቹ ሲንዱደሩባን ወኒ ፈቃቴ ታይታ ፈቃቴ ሰው እናንተና አይቶ የሚደነግጥ ከሆነ የሚያነሳና የሚያስቀምጥ የሚያጣ ከሆነ ኮንፊውዝ ሆኖ ከሆነ በእውነት በጣም አስፈሪ ነው። ራሳቸውን ጠይቁት። እንደዚህ ነገር ካለ ሰውን አታንቀጠቅጡ። የሚያንቀጠቅጠው የሰራዊት ጌታ እግዚአብሔር ብቻ ነው። ሰውን ልጅ የሚገዛ አንድ ብቻ ነው። እውነት ሰውን ይገዛል። እውነትን ደግሞ
ግዛ እንጂ አትሽጣው ይላል የእግዚአብሔር ቃል ሲናገር። አይሸጥም፣ እውነት ይገዛል። በገንዘብ በውድ ገንዘብ እውነት ይገዛል። ሃሌሉያ! ለሰው ልጅ አስፈላጊው እውነት ነው። እንዳትነቃነቁ፣ የትም ቦታ ስትሄዱ እንዳትነቃነቁ፣ እንዳትናወጡ። የሚያጠነክራቸው መንግስት ሰማያት እንኳን እስከምትገቡ ድረስ የሚደግፋቸው እውነት ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኡጋን የሮውንዱማ ነማ ኢጃራ ነማ ከበጀ እዶ ደቀን ሁንዱመት እዶ ተሰን ሁንዱመት ኡጋን እስቡኬ እናትራቴ ጋዲሰ ቀብ ኡልፊነ ቀብ ነምስን ኢሰሰኩ ደንዳ ሲያተኮ ተኮ ናኖ ኬሰ እንዳልተ ነማ ቡኬ ድራ ውደንደስ እርባቲና ኡጋን ሲት ኡጋ ቀበተኒ ትርቱታና ነምን ሲንበቀተ ነማ ኡጋ ባቱ ዩም አከመራቱ በቀተ ደምኒ በረካን መራቱ ቡኬ ኙጣበተ ነሙንት ዱጋ ቀበተ ዮመራቱ ፈካታ ሰበሪ ሰው ይትደርበ ጀዱን አኩማ ሰአት ወልፈኬ ሰንጅራቹ እንጀርቱ አንተ ከሲ ወልፈኬ ሰንጅራቹ እንጀርቱ ጉያ ተኮ ኢሰነማ ራሱ ትርፈ ዋቀይ ማሊ ፍለየ ዋቀዮ ከሲ ረድበት ዋምባዬ ሲኒ ቡከሳ ለቆስ ሰደግ ረቲ ደቀን ድብሳ አከሰራ ሜቲችስ ከንኮቲ ወርቅችስ ከንኮቲ ከና አነዋቀየ ጎፍታ መጫቱ ዱበት ማል ማልቱ ከንኮቲ ጀደ ሜቲች ከንኮቲ የስ ወርቅችስ ከንኮቲ ከንከረ ድበት እኛ ረጀ ዋቀዩ ጎፍታ መጫት ወርቁም ብሩም የኔ ነው አለ እግዚአብሔር። ይሄን የተናገረ ማን ነው? የሰራዊት ጌታ እግዚአብሔር ነው። አቶ ከሌ አይደለም ማለት ነው። ኦበጫላ ባቶ ባቀበኛ ተባባ ባዳ ተኮቱ ዱዌ ሲቻቱ ጀደ ጀደ መጭ ዋቀዩ ጎፍታ መጫቱ ጀደ ጀደ አንድ ባለስልጣን ገንዘብ ያለ ትልቅ ሰውዬ ባለጸጋ ተናገረ አይልም። የእግዚአብሔር ቃል የሰራዊት ጌታ እግዚአብሔር ምን አለ ያለ ወርቁም ብሩም የኔ ነው አለ። ሃሌሉያ አሜን። አንዳንድ ጊዜ ማለት ነው ያንዳንዱ የሰው ልጅ ወርቁም ብሩም የእንትና ይመስላል። ያከለ የና አቶ ከበደ ካኒ ኦቦ ጫላፋ ጋሩ ዱፒ ዋቀየ ሰከነፋለ ሳላ ከነጀራ ኢላከተራ ብሬን ሲየጥ ወርቀን ሲየጥ ካንኮት ካንከነጀራ የኝዳ ዋቀየ ጎፍታ መጫት ብሩም ማለ ያ ተከበደ አላለም። ተጠንቀቁ፣ ብሩ ያ ተከበደ አላለም፣ ብሩም ወርቁም የኔ ነው አለ የሰራዊት ጌታ እግዚአብሔር። እኛማ አንዳንድ ጊዜ ማለት ነው የተከበደ ቤት የተከበደ መጋዘን ነው ያለ ብለን ነው የምናስበው። አንዳንድ ነገር ማለት ነው አንሳሳት ወገኖቼ፣ ሁሉ ነገር በእግዚአብሔር እጅ ነው። ጤናኪ ሁሉ ጭምር በእግዚአብሔር እጅ ነው። አይገርማችሁ? እግዚአብሔር ሁን ስል ይሆናል። ጸጥ ይበልካል፣ ይጸጥላል። በጣም ከባድ ነው እኮ መስሎን ነው እንጂ መስሎን ስንኖር እግዚአብሔር እኮ በደላችን ይነቅ ያታችን ይቅር ብሎን ነው እንጂ ያኖረን። ሁሉ ነገር መስሎን ነው። ከእግዚአብሔር ጋር የምንጣላበት ጉዳይ አንደኛው ምንድን ነው? መስሎን ነው። ምክንያቱም ሶሪ፣ የሰው ድካም እግዚአብሔር አይፈርደውም፣ ይቅር ይላል ማለት ነው። ከምሕረቱ ከቸርነቱ የተነሳ ይቅር ይላል። እና እዚህ ጋር እግዚአብሔር ምን አለ? አያየና የሰዎቹን ሰዎቹ ሲናወጡ ሰዎቹ ሲቸገሩ፣ እኔ ግን ከዚህ በኋላ አለ ተራው የኔ ነው አለ እግዚአብሔር። እንሺ ሲባል እኔ ሲያናውጥ የነበረውን አናውጣለሁ መልሶ አለ እግዚአብሔር። አንገ አራት ሰው ስራሳቱ ደብሰን ራሰ ሊዋቀ አችት ደብሰቹ ሶሪ አችን ትደብሳ ሰማነ ከራሱ ነቀ ራሳ ይደዋቀ አቀራስ ማን ምን ከራሱ ላ ዋቀ ይራሳ አችት ደብሰቹ ቅልደንስ ሰነች ስት እርገትዩ አችት ደብሰ ስራዘ ነም ተኮነ ጋት ብሉ እንደንደው መነኬ ራሴ ጋይለኬ ራሴ ነጋት ሙሉ ኦሉ ተሰንደንደው ዋቀዮ ነ ገቻ እናጅራ አተንጀት ዋቀዮ ከሰ እናጅራ አተንጀት ዋቀዮ ጎፍታ ማጫማል ጀሬ ነራሰ አልተኮን ጀዴ ዋቀይ ነራሰ ቀበኛ እሳን ቀበል ዩዴ ፍዳ አስካ አንጀረን ኡልፍነዩ አስት ጉራ አንጀረን እሳቦ ቦዶ ወርቄንሲ ብሬንስ ወርቄንሲ
ከንጎት የኔ ዋጠሽ። እሺ ብሩና ወርቁ የኔ ነው አለ እግዚአብሔር። ስለዚህ ሰው የኔ ነው ያለ ነገር ካለ ማለት ነው። እግዚአብሔር ግን ምን እያለ ነው? አስተካክሉት። የኔ ነው ማለት ራሳችሁ የኔ ነው ካላችሁ ነገር ጤናይም ያንተ አይደለም፣ ሰላምም ያንተ አይደለም፣ ትዳሪም ያንተ አይደለም። የእግዚአብሔር ነው ሁሉ ነገር። ሰጪው እግዚአብሔር ነው። እድሉን ዘርግቶ የሰጠን ልክ እግዚአብሔር ነው። መልካም ትዳር ውስጥ ያለ የሰጠ እግዚአብሔር ነው። ልጆች የእግዚአብሔር ነው። የሚገርማቸው አንድ ጊዜ ማናቸው አሁን እና አና ሰፈር አና ቤት ስንሄድ ማለት ነው የእሷ ጣውንት ማለት ነው ሁሉ ጊዜ እሷ ስትወጣ ስትገባ ልጆቿን በሰልፍ ታወጣለች፣ በሰልፍ ታስገባለች። እከሌ እከሌ እያለች አናንተ ታናውጣለች፣ ታናድዳለች፣ ታበሳጫለች። ስጦታ እኮ ከእግዚአብሔር እኮ ነው የተቀበለች። አና ደግሞ ምንም የለም። ደግሞ የሚገርማችሁ የእግዚአብሔር ቃል ደግሞ እስቲ ሲናገር ድርግም አድርጎ የዘጋ እግዚአብሔር ነው። ድርግም አድርጎ ዘግቶ እዚህ ጋር በቅናት አንዷ ደግሞ ትነዳለች። ስንት ብዙ እኮ ነው አና ስጦታ መብላት እስከምታቅተዋ ድረስ ነው እንዳትበላ ታደርግ ነበረ። በቃ ሁሌ ታናድድ ታበሳጭ ነበር ይላል እግዚአብሔር ቃል። ያና ማጸን የዘጋ እግዚአብሔር ነበረ። እና አንዳንድ ጊዜ እግዚአብሔር እያስቀመጠውን ነገር እግዚአብሔር የዘጋውን ነገር ሰው ዝም ብለው ማለት ነው በዚህ በኩል ከፍቶ በዚህ በኩል ዘግቶ እግዚአብሔር ይችላል። የኔን ነገር ማን ይጠይቀዋል? በግራ ሲዘጋ በቀኝ ሲከፍት ማን ይጠይቀዋል? ባለስልጣን ነው። ሲያናውጠውስ ማን ይጠይቀዋል? እንዴ አንተ የሚያናውጠው እኔ ባለስልጣን ነኝ፣ እኔ ገዢ ነኝ፣ እችላለሁ ብሎ ሲያናውጠው በአንድ ሌሊት ሄዶ እግዚአብሔር አንድ ብቻ አንድ ነገር ራስ ምታት ከለቀቀ ያለቀ እኮ ምን ሆነ ነው? ቀላል ይመስለናል እኮ አንዳንድ ጊዜ። እረ እግዚአብሔር ምሕረቱና ቸርነቱ ብዙ ስለሆነ ነው እንጂ። እና አንዳንድ ጊዜ ማለት ነው የሆነ ነገር ኮርቻ ላይ ተቀምጠን ልናናውጥ እንፈልጋለን፣ አይቻልም። እና ምን ታደርግ ነበረ? በጣም ጣውንቷት በጣም ተቃጥል ነበረ፣ ትጨቀጭቅ ነበረ፣ ትሳደም ነበረ። ያና ማጸን የዘጋ ግን እግዚአብሔር ነበረ። ደስ ይላል ግን የዘጋ እግዚአብሔር፣ የእሷንም የከፈተ እግዚአብሔር። በዚህ ከፍቶ ደግሞ በዚህ ዘግቶ እግዚአብሔር ራሱ ጥያቄ እየፈጠረ እሷ ስድብ በስድብ ሁሉ ነገር እኮ ለመልካምና ለበጎ ነው። እግዚአብሔር እንዴ በግራ የተከፈተ ነገር ካለ በቀኝ ደግሞ የተዘጋ ነገር ካለ እግዚአብሔር አዋቂ ነው። በቃ አዋቂ ነው እግዚአብሔር። የግድ ብዙ እንድነደድ ብዙ እንድነድ ብዙ እንዲወጣ ብዙ እንዲገባ እናንተ ልጆች ምናምን ያለች እሷ ትጠራል። ግን እኮ እግዚአብሔር እኮ በቤቱ በቤተ መቅደሱ እኮ ሰው ይፈልግ ነበር። ታዲያ ከእሷ ቤት ሳሙኤል ለሚጠፋ ሳሙኤል በተዘጋ ቤት ውስጥ ነው ያለ። ዝም ብሎ በቅናት ሰዎቹን የሚሳደቡበት በአሽሙር የሚሳደቡ ቤት እዛ ውስጥ እግዚአብሔር ሳሙኤል የለውም። ሳሙኤል የማይገኝበት ቦታ፣ ሳሙኤል አንድ ተመርጦ የማይቀባበት ቦታ፣ ዝም ብሎ ስድብ በስድብ። ስለዚህ አና ጸሎቷን አላቋረጠችም። እንደ ማንኛውም ሰው አመት በአመት ኢየሩሳሌም የሄደች ትጸልይ ነበረ። ኢየሱስ ጌታ ነው፣ ሃሌሉያ። አቦ ሂዲ፣ እግዚአብሔር ይማምለክ። ቀጥ ቀጥል፣ የሚያናድዱ የሚያበሳጩ ካለም ቀጥል ጸሎቲን። ቅድመ ግቢያ ላይ ተናግሬያለሁ። እግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ፣ እግዚአብሔር ውጭ ሆኖ እግዚአብሔርን መጠበቅ አይቻልም። በእግዚአብሔር ውስጥ ሆኖ እግዚአብሔርን መጠበቅ ግን ይቻላል። እግዚአብሔር ይመጣል፣ በክብር ይመጣል፣ በሙላት ይመጣል። ሃሌሉያ። ስለዚህ ከአይኑ ጭምር እኮ ነው አናን ሊያሳፍር ቃላትን የተናገረ። ከአንድ መንፈሳዊ አባት እኮ ነው። ምን ተባለች መሰላት? ከዛኛው ይልቅ ሳይበልጥ ቀራል እንዴ? ከጣውንቷ ምን አለ መሰላችሁ? ያላደረገችው ነገር ያቺው ጋር ማለት ነው ልጅ የለሽም ምናምን ብላ ትናገራ። በሁኔታ ተደግፋ እያየች ማለት ነው። ይሄ ደግሞ ማለት ነው ከአይኑ ኤሊ ደግሞ እዛ ቁጭ ብለው ማለት ነው ሰካራም ይላል። ያልጠጣት ምንም ሳልጠጣች ሰካራም ይላታል። ኤሊን መነ ቁልቁል ማከ ስታው ባፉራ ተቆትዩ ከስትንጀራ ሸንሱን አከረጀ ተያረስት ቢት መሳኑ ሸይቱራ መሳኑ አና
ሮሽን ባት ሮሽን ገልጦ ጆሌ ሄዱ ቀብዲ ዋነተ እፍ ጆሌ ጅ ገባፍ ተወልከ ሲዲ ኤበሉ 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 ተማቃ ጆሌ ተወቡ አምቴዲ እቲን አርሳ ትርቴ ኛቹ ዱጓን ገሸ እንደጠብ ትቴቹ ከንጭፌ ማዋቀዮ ዋን ነመት ተሉከሳ ከንጭፌ ዋቀዮ ከንጭፌ ዋቀዮ ራን ሶዳቲን ወራሲ አረብዘን ሶዳቲን ከንጭፌ ዋቀዮ ካኒ አና ማዘኒ ገደመሳና ጭፌዳ ዋቀዮ ካኒ እሼ ማሳኑ ሴዲ በነሲሞ ዋቀዮ አሲባ ነው አጭጭፋ አበ ማልቱ ሰዲብ ዋቀዮ እንዱማረንዳ ዋን በነፊስ በካዳ ዋንጭፌ በስበካዳ ዋቀዮ ጋፊን ከቡ እኝንቱ ሰከሰሱ እንደደው እኝንቱ ከነ ማሊ ጎደና ንጀር ዋንት ጀር ጫፋ ሜጅራ እጀ አከስ እቶኒዩ ማነቲ ነመት ቀበኔ ፈቱ አለት ቀበኔ ፈቱ ማነሼ ከሰ ቀባቴ ማና አን ማ አና ማሳኑ አና ቡኬዳ ጆሌ ቀቦ ጆሌቲ ቀበኔ ፈቱ ቀባቴ ከነከሳሙ ኤል ተኮፉዴ ዲበተረትን አንገላሱሬ ከዋቀዮን ግራን ቀበኔ ስነትዩ ለፈከነላ ወወጫን ለፈከነላ አረፍሶዳ ለፈከነላ ኢናፋዳ በለስ ነማዋቀዮ በው ገሉ ጦርከቾ አና ነማከራታ ነማዋቀዮ ነገት እና ሻኖ ከራተሸ ኢየሩሳሌም ትወጋው ጋራነት አቦ ደኒ እደደ ቁንስረጅራት ዳቂ በሸነና ለፈርገመርት ስትረጅራት አቂ አትነቆችትና አርግቲ አትነቆችትና አርገዲን ኮ ከነና አንጀራ አንጀሪን አቂ ለፈነምዳ ኩዳቂ አርገም ከንጭፌ ዋቀዮዳ ከምበኑ ኢስማዳ አችለ ቀን ያስለ ቀን ወንበነ ሙጅሩ ወደዛ ሄዶ ወደዚህ ሄዶ መከፈት የለም። እግዚአብሔር የዘጋ እሱ ብቻ ነው የሚከፍተው። ስለዚህ አና ምርጫ የላትም። አና የት ነው የምትገኘው? ሰፈር ወሬ አይደለም። እሷ ጸሎት ቤት ነው የምትገኘው። ኢየሩሳሌም ነው የምትሄደው። እና ሰው በልቶ ጠጥቶ እዛ ጋ ቁጭ ብሎ እንዲህ ይላል፣ የበላው ነገር እንዲፈጭልኝ እያለ ወደ ግራ ወደ ቀኝ ይላል። አንቲ ግን ጸልአ ለጸሎት በልታ ጠጥታ ለጸሎት ተነሳች። ሃሌሉያ አናንገሩ እንከምብራነን ቁፌ ነኛጤ ኛኒና ፈዳከም ጀዳች ጀዳስ ጀዳ አናንኮ ገሩ ከረታብ ለፈራጋ ተጀረ ቢዋቀዮዳ ማልገደጋ ድብ ጅራመሰ ስድሯ ስብከት እንደሙ ሀጤሲ ሀጣውማ ስብከት እንደ አንጋአቲ ወዋቀየ ቡከቲ እገቱ ሲድፉቲ ዋዱ ድበቹን በንበንቶን ጫል ማለይስት በንበን በንበንቶን ለፍክራን ከነን በንበንቶ ታፍጆይን ከነን አበጥ ዋቀዮ ኬ እገት ዋራሱ ራሳ ዋቀዩ አሜን ከናፊዮ አንን ገበሽን ከረና ወልቃቱ ልብቲ ኤሊን ማውከሰ ላጀርና ቢፋላዳ አቲ አንገዮ ምትመቾፍታ ያዲ ወይኒ ከነቂዲ ኦፍራፈገሲ እቴጀ ማለፊ ከነናጎር ሰነናጎር ጀተ እይቴ ከረትሚት ኦፍኬ ሰትከቀት አናን ኦፍኬ ሰትከቀት ትርተ ጀረዱ ቢዋቀዮዳ ሂዲ ሸዱ ዋቱ ሶቆሰዳ ወንተ ሸንጀተ ከረት መተድሬ ሸዳ ጋማ እንጂ ዋቀየዱ ዋቱ በከ ዋቀ ገራ ድብ ስበከ እንኒ ካም ፉላላላ እንኒ ገራ ኢላላ ገራ አና ከሰ ኢላላ ትሬ ዋቀ ተሶረታይ አሲሞ ኤሊኒሞ በርጥመረታይ ማሊላላ ሰበሳይ ዲሽ ያላላ ዋንተ ኢቫንተ አጅር ዋንገረ ማጅር ዋለጴሽ ገሰጅሩ ሂምቤጉ ሰበበተይ ሰጭፈ ሜጅሩ ዝምቤጉ ዘበነ ሜጅሩ ዝምቤጉ ነምቾ ቻታየቱዩ ሆርደፋ አይቱ ጉያተ ኮለመቲየቹ ወጋተ ኮሚቴቹ ወጋለ መስፍቲየቹ አናን ኮር ፍተርፍተ መትደው ሸዳ በተቲ ሰጀቱ ጀት ሃራጋ ሰጥሙራቲ ዋቀየ ወጅወሊ ገልተርፍተ ኢሰጥሙራቲ ሰጡቃ አፍሪን ጭፈሙዳ ከናፊዩ ኤሊ ዋድበቹ ቀ ጉያንት ኤሊናፋን በነሸት ድበቹ ደንዴ ማሊፊ ዋቀየ ቡኬቲ ከራን በነኔ አናንሺ ገደመስ ሸ ጉያን በነሙራ ኤሊኒ ሰፋን ሰበነ ድበቲ ማሊፍ ጉይቲ ጉያ ዋቀዮት ሃሌሉያ ጉያ አፋን መሳኑ ሸቲ ጥፈሙ ጉያ ገደመስ አና በነሙ ጉያ ሰነቱሬት ለሙ ለመፋ መሳኑን አናፋን በኑ ደንደስ ማሊፍ ወንተ ዋቀየ ጭፌ ዋቀየ ዋን በነ ጀጫ ሀንገ ወንት ጭፈም በነሙቲ ወንተ ፋምበኑ ሄዱት ጭራጀጭ ወንተ ፋምበኑ ሄዱት ጭራ ዋንተን ገለፊ ፊየቹላ ገረብራዳን ዋንተኑ በነ ፈኩ ማሉቢ ኤሊ ነከነጀ
አቂቲ ዱጋቲ ከን አፋንከ ራፋጌ ሲያንካ ዮሚት መጮፍታ ገዲ ባየነ መጥተለው ደብጀ እንደብሰ ተቆጀ ላከስ የጠኝ ላሜ ጀጠኝ አከድበርቲ ገቲን ቀምነትነ ንላሊን አንነማ ገራንቼ ጨበዳ የጠ አከስ ጀረጋ ኤሊን ዋቀዮ ጎፍታን እስራኤል ከረተኬስ አገሲ ፋዴብስ እቴንጀ ሰገራኬ ኬሳ ገራንኬ ትጨፌ እሰሲ ባዴብስ ዱበርቲ ገራንሼ ጨቤ ደመሌ አናነክስና ንጀሪ እንደምና ምን ተሴታት ቁጠረኛለች ለካይኑ ማለት ነው ለኤሊ ማለት ነው እንደዚህ አለች አባካለች እንደምና ምን ተሴታት ቁጠረኝ ደስ ይሄ ቃል በጣም ነው ደስ የሚለኝ ሁሌ ማለት ነው እንደምና ምን ተሴት በርግጥ እግዚአብሔርን የሚጠብቅ ሰው ምናምን ተ አይደለም ጣዋንቷ ትሳደባለች ቤት ስትወጣ ስትገባ ስድብ ነው የምትጠግበው ቢሆንም ግን እግዚአብሔር ትጠብቃለች አና እና ስለዚህ ምናምን ተሴት አይደለችም አና ስትፈለግ ጸሎት ቤት ነው ያለች እግዚአብሔርን መጸለይ እግዚአብሔርን ብቻ መጠየቅ ላይ ነው የምትገኘው እሷ የእሷ ፕሮግራም ሁሌ ከእግዚአብሔር ጋር ነው ምክንያቱ የተዘጋ ነገር አለ አሳሳቢ ነገር አለ አጠያያቂ ነገር አለ ሰዎች ስለሷ ባይናገሩም ባሏ ራሱ ባይጥፍ ይወዳታል በፍቅር ሊሸፍነው ማለት ነው የተዘጋ ማንም ሊሸፍን አይችልም የተዘጋ ይከፈታል ምክንያቱም እግዚአብሔር ያስቀመጠ ነገር አለ ምክንያቱም ደግሞ የሚጎተግተው እግዚአብሔር ራሱ እኮ ነው ለመሰላችሁ እንዴ ሳሙኤል እኮ ያስፈልጋል ያን ዘመን እኮ የእግዚአብሔር ቤት እኮ በተበላሸበት ጊዜ እኮ ነው ኤሊ የልጆ የኤሊ ልጆች ቤቱን ያበላሹ ነበር መቅደሱን ያበላሹ ነበር አላስፈላጊ ነገር መቅደስ ውስጥ ነበር መቅደሱ መጸዳት አለበት መቅደስን የሚያጸዳ እንደ ሳሙኤል አይነት መምጣት አለበት ከተዘጋ ቤት ወጥቶ ማለት ነው የተዘጋም ማጸን ይከፈታል ያን እግዚአብሔር ቤቱን ያጸዳል መቅደሱ ይጸዳል ኢየሱስ ጌታ ነው ሃሌሉያ ሁሉ ጸጥ ስላለ ይሄ ዘመን እኮ በቃ እግዚአብሔር ዝም አለ ኖ ዝም አላለም እግዚአብሔር የእግዚአብሔርን ክፍል እናቃለን እንዴ የዘግቶ የት እንዳስቀመጠ ቤቱን የሚያጸዳ ዘመኑን የሚያድስ የሚቀድስ እግዚአብሔር ያመጣል ማንን ሰው ልጅም ነው እኮ የሚያመጣ መልአኩ ገብርኤል እኮ አይደለም የሚመጣ አንተ የምትንቀው ትንሹ ልጅ አለ አይደለም በእናንተ ጎረቤት በእናንተ ቤት በእናንተ ቤተ ክርስቲያን ድምፁ ማይሰማ ሲናገር ማይሰማ ቃሉ ራሱ ያልተገጣጠመ ሳሙኤል እኮ ህፃኑ ብላቴናው ሳሙኤል እኮ አስሬ ሲጠራ ሶስት ጊዜ ነው የተጠራ እሱ ወዴት ነው የሚሮጠው ወደ ኤሊ ነው የሚሮጠው ከምክንያቱም የእግዚአብሔር ቃል የእግዚአብሔር ድምፅ ልምምድ ስላልነበረ የኤሊ ልጆችና የኤሊ ድምፅ ብቻ ነው የሚሰማ ላይ ህፃኑ ብላቴናው ማለት ነው ስለዚህ ወደ ለመደ ይሄድ ነበር ከለመደ እንዲወጣ እግዚአብሔር አንድ ለሊት ሶስት ጊዜ ጠራ ደስ ላላቦ አቦ እግዚአብሔር ብቻ ይጥራ ከዛ ኖ እኔ አይደለም ሂድና ተኛ ይለዋል እውነቱን ነው እኮ ና ካይኑ ኤሊ ሂድ ተኛ ነው ያልጠራው ከዛ ሄዶ ይተኛል እና በኋላ ላይ ሶስተኛ ላይ እንዲህ አለ ሂድና ተኛ አሁን መጥቶ ከጠራ አለው ተናገር በለው አለ እና ምክንያቱም ይላል የእግዚአብሔር ቃል ሲናገር በእግዚአብሔር ቤት ውስጥ ማብራቱ አልጠፋም ነበር ይላል ማብራት ባለበት ቦታ የእግዚአብሔር ድምጽ አለ ማብራት ጠፍቶ ማብራት የሚያበራ ከሳሙኤል በፊት ማለት ነው ማብራት የሚያበራ እኮ አልነበረም ብላቴና ማብራት ያበራል እኮ ለሊት ለሊት እሱ ማብራት ያበራል በእግዚአብሔር ቤት ጨለማ በሞላበት ይቻላል እንዴ ይቻላል አቦ ከተዘጋ ቤት ነው መጣ ቀላል እንዳይመስልኝ ከተዘጋ ቤት ነው መጣ እግዚአብሔር ዘግቶ አስቀምጦ ነው ያወጣ ብላቴናውን ይመጣል የተዘጋ ቤት ተከፍቶ በእግዚአብሔር ቤት የሞላውን ጨለማ የሚያወጣ ብርሃን ይዞ የሚመጣ አለ ኢየሱስ ክርስቶስ ጌታ ነው ሃሌሉያ አሜን ይራቱ ለባጋንዶ ሃሌሉያ ይንፋ ዋቀይ ማን ዋቀዮ ጽፈሜ
bara elitti bara ijolene li mana waqiyo kesa dukkare sanita an kesa samueli ibsa qarsita galgal ibsa namu ega mucicci suni samuel na mejeda mudfe acittol gale bodde ibsa mana waqiyo kesa namu ture mucano ibsa qarsi zero duma ibsa wanjiru waqiyo fecha bate samuel inimo gara elitti fika ijolle eli dafi eli duwa sagale na tiket daga barechu sagale waqiyo daga imbeku muuxannoo isaa hin qabu. Namoonni achi keessa jiran sagalee waaqayyoo hin beekan. Namoonni gidduu jiraatu sagalee waaqayyoo hin beekan. Waaqayyoo dhagahanii hin beekan. Walii isaanii jaallatu, walii isaanii kabaju. Eliilli ijoollee isaa baay'ee kabaja. Waaqayyoo caalaa waaqayyoo dubbate waaqayyoo akkumatti kana. Anaan caalaa ijoollee isaa kabaja jedhe. Hin gorsineedha. Agartanii hin gorsine. Ittiin himne. Kanaafi waaqayyoo garuu waaqarraa maal godhe Saamu'eeliin isa mana cufaa keessa kaawwate sana. Annaa bukkeedhaa qabu sana annaan isatti kenname fiddeetiyyuu gaafa duraa gaafa kadhannaa ishee dhaga'ame ani machooftuu miti jettee kan dubbatte isa dhugaati kuni isa dhugaa dubbatte machooftuu miti dubbii sirriidha kadhannaa sirriidha wanta waliin rukutamaa miti waan jettu waan wallaalte miti dubbiin jalaa waliin rukunne isa dhugaati guyyaa sa'aatii kanaan mucicha fudhattee dhufte jechuudha ilaasa kana sagam sagaafa machooftuu jedhamte inni kuni. Kan waaqayyooti. Cufee na bira kaawwate cufee sakaayee banate ofii fudhate anis immoo kun ofi deemtee jette. Akkas jechuudha galanni waaqayyootiif haa ta'u waaqayyoo akka kanatti hojjeta jechuudha kan waaqayyoo danqu hin jiru jechuudha. Kanaaf waaqayyo maal jedheenu birriinis warqeenis kan kootii jedhe. Kanaaf waaqayyo waan hundumtuu kan saaxilu akka barbaade godha jechuu barbaadeeti. Akka barbaadetti hojjeta jechuudha waaqayyo. Waan barbaade si godhu maaliif kana goota nama isaan jedhu hin jiru. Egzaabiyyar inda fallage yafallage humna gariyaa dargaa dhandii lamina darraqe bilo mi xayyiqa humna hin melle. Yesuus kiristoos geetaanu. Lakkoofsa sagalirraa dubbisee nin xumura. Ulfinni mana isa ammaa kana ulfina mana isa duraarraa hin caala. Ani iddoo kanatti nagaanan kennaa jedhe waaqayyo gooftaan maccaa. Jedheeti itti himi jedhe. Egzaabiyyar indagana ba'a quxur seexanyi laayi maalati naamu? Quxur seexanyi laayi? Beetu kibir ka fiitanyaa wiliik yawaalanyaa wiibal xaalaale egzaabiyyar. Eeni mbeet minaa dargaa loo alee ba kibir molaa loo alee. Ba kibir naamu mi molaa. Ka fiitanyaa wiliik. Dura kana bare wii indazi na bare ko indi na bare awun gine lem na amine mi bal nagara le indazi na bare gin awun lem awu indazi won na bare duro duro indazi na bare egzaber indazi ya dal gina bare egzaber duro ko indazi satto ni na bare awun gine lem mi na amine mi bal awun nagara na ngidi ziga malat ba misale sinno sidaw malat raw na egzaber min la demo kazanyaw hiliki tif ulfinni mana caalaa jedhe isa duraarra caalaa jedhe maaliif jedhe lafa kanan ulfinaaf nagaadhaan guutadhe eeni mbeet bakibirinaa basalaami moolaan loo alee egzaabiyyar inna ka fiitanyaa wiilik yewaalanyaa wuhi balxaa laale wii indazii nabbare minam nabbare yaa warraachuu atti qaxxiluum leelaa addis nagaraa dargawaalloo biloo egzaabiyyar qaalsi gabaannaa yewaalan siga dura akkana ture jettanii kana haasoftanii tun ta'ini. Waan gaarii waan haaraa adda biraan godhe jedhee waaqayyo tuunni iddoo kanatti dubbatu argina jechuudha. Kan kana dubbate immoo waaqayyo gooftaa maccaati jedhee gittiimi jedha raajichaati. Yeheen tanaagare yeheen immi adargaa ammoo yesaraawwiti geetaa egzaabiyyar na'u balinaa tanaagarii la waalla nabiyyuu maalat na'u. Kanaa nabiyyuu aagee mattoo egzaabiyyar yesaraawwiti geetaa egzaabiyyar hin diilaal yeheen hin beekba kibiri moolaalloo basalaami moolaalloo kana baree hili qawuli baltaal iyyaalee. Ita nabbi al maalat na hin raajachuudha raajichi waaqayyoota kana jedha jedhee waaqayyo kana nan godha jedhee amma asitti iddoo meeqatti waaqayyo gooftaatu kana nan godha jedhee kana nan godha jedhee waaqayyo keessa teenye jedha waaqayyo neennu waaqayyo wantoota keenya hunduma isaa nan godha kana nan godha sana nan godha kana nan raawwadha sana nan raawwadha hilana nuun jedha jechuudha. Inyaa egzaabiyyar ustoon egzaabiyyar bamiin xabbiqqi baggisee waganochee hooyi egzaabiyyar yaaniniin eeniniin. Bakka yaqarbatu yadiqatu yatanyaa'u boota bannaan ta'e saabuus siyaasa sabaachoo nagari yaas'ee naqaachoo nagallaa egzaabiyyar isu hin saraan
ኢየሱስ ክርስቶስ ጌታ ነው። ዋቀዮ ስራ አይብስ ድንቂ ደጩ ዋቀዮን አመነቹ ከስ ዋቀዮ ከስ ታኒ ዋቀዮ እግቹ ከስ ኡልፊና ማለ ሳልፈኝ እንጂ እግዚአብሔር ውስጥ ሆኖ እግዚአብሔርን በጠበቅ ውስጥ ክብር እንጂ ውርደት አይደለም። ኢየሱስ ጌታ ነው። ሰሉጋር በጭ ራቴቹ ዋቀዮ ስራ አይብሱ ዋቀዮን እግቹ ከስ ከባጃጅረም ጀራ ማሊፊ ዋቀዮ ትድበት እየቹ ኡልፊና ትሩፈዲ ኡልፊና ነንጉተ ዋንተ ገረብሪተስ አንኮቴ ዋንተ ወርቄታነን ከንኮቴ ወርቁም ከሆነ የኔ ነው አለ እግዚአብሔር። ብሩም ከሆነ አለ የኔ ነው አለ እግዚአብሔር። ምንም እዚህ ቦታ ያላነሳ ነገር የለም። ስለ ሰማይ አንስተዋል፣ ስለ ምድር አንስተዋል፣ ስለ ባህር አንስተዋል፣ ስለ የብስ አንስተዋል። ዋቀ ይዶ ከነተ ወንትን ንካም ንጅሩ ወይ በንቲ ዋጋ ካሴር ወይ ለፋ ካሴር ወይ ብሻኒ ካሴር ወይ ለፈጎጋ ካሴር ወይ ወርቄ ወይ ብሪ ካሴር ማልጀዳኑ ኢሳንካን ከንኮት ይሄድን ኡልፊን ሰድራራ ማን ኡልፊና ሰልጣት ንድሮ ድሪሌ ኡልፊና ከባቱሬ አማገሩ ሰከምብራ ኡልፊና አደብራ ሰድሩራ ኩፈሰና ኡልፊና ረቱሬ ሰና አማቀደ ጀቱ አማገሩ ማልተው ጀደ ጀደ ኡልፊና ሰድራን ተደረከን ጫሉቱ ኡፈጀደ ዋቀይ ያለነ ዋቀይ ጥፋታ ዋቀይ ዝና ይብስ ክብር ለእግዚአብሔር ይሁን። የጌታ ስጦታ እንዲህ ነው፣ ያስደስታል። ኢየሱስ ክርስቶስ ጌታ ነው። ከናን ዋቀዮ አከሲዳ ነመገመችሳ ዋቀዮ ሲና እብሱ ጉያሃራ ድቢ ከመረቲ ትንቢታ አገምራፍ 2 ቁጥር 6 እስከ 9 ላይ ነው የተናገርኩ። ቦቆና ለማ ለቆብ ሰጃንጋ ሰድ አንጋ ሰገሊት ረት ዱበጠ ዋቀዮ ሲና እብሱ ሰጉያሃራ ቲቀቦስ መረቲ ከረቴንም ጥሙራ ዛሬ የተናገርኩ በዚህ ላይ ተናግሬ አቆማለሁ። እግዚአብሔር አብስቶ ባርካችሁ፣ እግዚአብሔር ቃሉን ይባርክልን። በርግጥ ወገኖቼ ወይ መጨረሻ ላይ የምናገረው እግዚአብሔር ስለ ተፈጥሮ ሁሉ አንስቶ እንደዚህ አደርጋለሁ እንደዚህ አደርጋለሁ የሚያደርገው የሰራዊት ጌታ እግዚአብሔር ነው አለ። የሰራዊት ጌታ እግዚአብሔር ስላንተ ስላንቺ የሚያደርገው ነገር አለ። ስላንተ የሚያደርገው ነገር ስለምድራችን ስለ ህዝባችን እግዚአብሔር የሚያደርገው ነገር አለ። በርግጥ ዋቀዮ ቢየከኛ ሰበከኛ ወየከኛ ግሬኛከኛ ወንጎዱ ቀበይቱ ዋቀዮ ጎፍታ መጫ ጀደዶ ከነት ከንከነ ዱበቴ ሞ ኤኙዳ ዋቀዮ ጎፍታ መጫ ከንከነ ጎዱ ሞ ኤኙዳ ዋቀዮ ጎፍታ መጫ ወንተ ጀዱ ባየታ ሰገሌ ከነ ከይሰ ኩኒ አበሉዳ አከነን ጎዳ አበሉን ከርሲ ጎዳ ጀ ኦፊሳ በከው ጀ ዱበታቹ አቀራሳ አሳፍ አከሰነስ ፍደኒን ጎዳ ጀ ቀበኛ ሳኒ ኦማተ ቢየለፋራ አይዛቦች በቃ ያሉን ነገራቸውን በሙሉ ማለት ነው ወደዚህ እንዲያመጡ ወደዚህ ቤት እንዲያመጡ ይሄንን ቤት በክብር እንዲሞሉ አድርገዋለሁ። በሙላት እግዚአብሔር ምንም በሌለበት በባዶ ቦታ በባዶ ቤት ይሞላለሁ ብሎ ነው እግዚአብሔር የተናገረ ያለ። ክብር ያጣውን አከብራለሁ ብሎ ነው የተናገረ ያለ። ኢየሱስ ክርስቶስ ጌታ ነው። ይሄንን ለማድረግ ደግሞ እግዚአብሔር የሚያናውጠው አለ፣ የሚያነሳሳው አለ፣ ሄዶ የሚቀሰቅሰው አለ፣ ሄዶ የሚያዘው አለ። እግዚአብሔር ባለ ስልጣን ነው። ኢየሱስ ጌታ ነው። ከነጎቹ አዋቀዩ ከነቀይ ራሱ ቀባ ከነቀይ ሲሶቹ ሱ ቀባ ገለኑ ዋቀዩ ቲፋተው ከናፍ ከረደን አስማራቲን እንጥሞራ ጸልይ። በዚህ ላይ ጨርሳለሁ። ተባረኩ። ጎፍታ ዋቃቲ ለፋ ኡልፋት ጎፍታ ደንዳ ሁንዱማ ወንቱ እንዲ አርከ ከከ ሰጅሩ ለፋ ፏቀ ራሱ ደንደሱ ብሻር ራሱ ደንደሳ ለፈጎጋ ራሱ ደንደሳ ሃሌሉያ ሰልጲና ግፈገስቴ ኡልፍለ ቪዱ ደንደስ ገለኒ ሲፋተው ከንከነ ጎቱ አተዋቀዮ ጎፍታ መጫ ዋኖ ቦሎቶ ቆ ያደሰ ያቺሰ ሁድ ማራተቲ ቆት የሰማይ ምድር ጌታ አባቶ ሰማይንና ምድርን አንድ ጊዜ አናውጣለሁ አለ። ለወገኖች የምታናውጠው በጌታ በኢየሱስ ክርስቶስ አናውጥላቸው። የነሱን ነገር ይዞ እነሱን መልሶ ያናወጠው የነሱን ነገር እንዲለቅላቸው ከእንግዲህ ጌታ የነሱን ነገር ያነቀ የያዘ እንዲለቅ አናቄውን እንድታናውጠው ጸልያለሁ። አናውጠ እንድታስጥለው ጸልያለሁ። የነሱን የጎረሰ የነሱን የዋጠውን አናውጠ እንድታስተፋ ጸልያለሁ። ጤናውን ያጣች ጤናውን ያጣው በጌታ በኢየሱስ ክርስቶስ ስም ስልጣን የበሽታ መንፈስ ቢዶሳ ባንዳለን ቬንዚ ሪጋላ ባንዱና በናዝሬቱ ጌታ ስም ስልጣን
እያዩ ጤናቸውን ያጡ በጌታ በኢየሱስ ክርስቶስም ጤናቸው እንዲመለስ ጸልያለሁ። ሰላማቸው እንዲመለስ ጸልያለሁ። ግሪስኬል ለፈንቱ ደለቬስ ሬቬንዲያ ሪጋንዶና ማሲ ሪቬንዳ ሪስክሊቬንዶኒያ ስክሪጃ ደለቫዱ ልንፈንሲ ሀርከኬ ራስ ሀርከኬ ሶቾስ ሀርጊቶር በረቲ ሀርከኬ ሶቾስ ዋና ማለፍ ከነራ ዋና ማደቼ ቶርበራ ደቼ ሀርጊ ቶርበራ ካሲ ዋን ሀርጊ ቶርበራ ቱፋቴ ጅሩ ዋንተ ሀርጊ ቶርበራ ከአሜ ጅሩ ዋንተ ኡልፍነኬ ኢበት ዋን ልማነማ ኢብ ዋን ልማነማ ሎል ዋን ልማነማ ወራን ደቼ ከነራ ከወራን ሚያተው ከሰበቱ አጉራት ላይ የተቀመጠ የሰውን ልጅ የሚወጋ የሰውን ልጅ የሚዋጋ በጌታ በኢየሱስ ስም የአውሬው አሰራር የአውሬው ስራ ስርዓት በጌታ በኢየሱስ ስም ከምድሪቱ ላይ የተወጋ ይሁን። ህዝብን የሚያናውጠውን አናውጠው። ህዝባችንን ምድራችንን የሚያናውጠውን አናውጠው። ሰበኬኛ ብዬ ኬኛ ከራሳ ጅሩ ራሲ ነጋነ ማፍረቴ ፈያነ ማፍረቴ ጅሬኛ ማፍረቴ ከንጅሩ አርካፉድ ቦጁን ሀዴቦ ኡልፍኒ ጃላሊ ነጋን ብዬ ኬኝ ራፉዳሚ እዶት ደቻ ነዴቡ ኡልፍኒ መንቻ ሰአለናቱ ጫለ ጀቴ ሰዱራረ ሰአለናቱ ጫለ ጀቴ ብየ ኢትዮጵያ ኬሳ ነጋቱ ቀበሜ ጃላለቱ ቀበሜ ኢሰዱራር ኤቢ ሰዱራር ነጋን መቃ ጎፍታ ኢየሱስ ክርስቶስ ዩኪፈቴ ወልዋማ ገረ ብየ ኬኛት ገረ ሰበ ኬኛት አዴቡ ነጋን አዴቡ ቻላሊ ሀዴቡ ተኩማን ሀዴቡ ሎሊ መቃ ኢየሱስ ክርስቶስን ዱይ ብዬ ኬኛራ በቀቱ አሜን ሀሌሉያ ሩኩታን ሚዳን ሰበኬኛረከ አሜትሩ ከቲቲ ሰበኬኛረከ አሜትሩ መቃ ጎፍታ ኢየሱስን ዋንጆ ሀማን ሰበኬኛራ ሀጨብ ዋንጅቸ ጋፍ ሞንምተ ኦፍራ ጠብስ መጫፈ መጅራ ቀንበሩን በተቃወምከ ጊዜ ከራሲ ላይ ታ ታነሰዋለ ተብሎ ተጽፏል። ቀንበሩ ከምድራችን ከህዝባችን ላይ ተሰበረ ይሁን። ህዝባችን ላይ ምድራችን ላይ የከበደው በተቃወምከ ጊዜ ቀንበሩን ከራሴ ላይ ታነሳለ ተብሎ ተጽፏል። እንቃወማለን። በምድራችን ላይ በህዝባችን ላይ የተቀመጠ ቀንበር በጌታ በኢየሱስም ይሰበር። ራባዱ ለባጋንዶስ ይሰበር። ራይዶሜሲኬ ለባ አዱ ሬስትሬቫዲያ ሮንዳዲ ለባስ ጂነ ሰይጣና ቢራካን ኑፌ ኡለን አይቻ ኡለን ዱአ ሚን ዳጎንዳ ዲስትሬቫ አሎዲ ለቬንዛራ ሜንዶኒያ ነማ ባየ ገረበው ላት ዋና ከንጅሩ ነማ ባሬ ቢዮት ደበላይ ከንጅሩ የሮሳ ማሌ የሮሼ ማሌ ቢዮት ከንደበላጅሩ ነሞተ ቢዮት ማካ ከንጅሩ አፉር ቢዮ ለፋ ከሳለ ማሌ ቢዮት ለማደበላጅሩ በስታራቫቶንታ በፈሀጤ ሰበኬኛራ ለፈኬኛራ ድጉግ ሻላባንዶዳ ቢስክሪቭ አዱና እሬን ዋቀዮ ለፈኬኛራ ሰበኬኛራ ቁልቁለሱዳፍ ፎከስ ሃሌሉያ ሚንዳባ ኡልፍነኬ ሙልስ በምድራችን በህዝባችን እግዚአብሔር ሆይ ክንድ እንቀሳቀስ። ሰላም ይምጣ። ሰላም ይመለስ። የተወሰደ ሰላም ፍቅር በጌታ በኢየሱስም ይጥፍ። ሰላም ይመለስ። ይጥፍ። ፍቅር ይመለስ። አንድነት ይመለስ። የተወሰደ ክብር ክብራቸው ተወሰደ። ፍቅራቸው ተወሰደ። ባዶ ሆኑ። ስለዚህ ማንም ሰው ያገኘውን እየገደለ ነው፣ እየጠላ ነው፣ እያሳደደ ነው። በናዝረቱ ጌታ ስም ስልጣን ነገሩ የተገለበጠ ይሁን። ነገሩ የተቀየረ ይሁን። የሰራዊት ጌታ እግዚአብሔር እጃችንን ከልባችን ጋር ጌታ መንፈስ ቅዱስ አንተንን ተስፋ አድርገን እንጠብቃለን። እጃችንን ጌታ ወይ ከልባችን ጋር ወደ አንተ እናነሳለን በኢየሱስ ስም። ምድራችን ላይ ህዝባችን ላይ ለክፋት የተነሳ ሁሉ በኢየሱስ ስም ይነሳ። በኢየሱስም ይነሳ። ሰበኬኝ ረት ለፈኬኝ ረት ከኑልፋቴ ጅሩ ሀርከረካ አይጅሩ ሀርከ አማጥ ያሀማ
biyya keenyarraa saba keenyarraa kaasi waan ulfaatee jiru kaasi dukkana kana bariisisi golgaa dukkanaa dayyaasi haleluuya yes amen waa seefaa tuuna gooftaa ulfina qabeessaa gooftaa surra qabeessaa danda'a hundumaa galanni siifaa ta'u abbaataachin amilaakaachin hosaayid haleluuya kindi ejji qanyi ejji midiriitu laayi geetaa yetabalaallasechi qidduus nifaas qidduus ayyar silamittaa maxaa tabaaraki lafa keenya irratti saba keenya irratti harki keenaan dhahe qilleensa qulqulluu qilleensa nagaa waan qilleensisuuf waan fiduuf galanni siifa ta'u hama amtu lafa keenya irraa waan dugugguu saba keenya irraa waan kaaftuuf ga'eera jette barii fayyinaa fidde dhaabuudhaaf guyyaa lakkoofte lafa kaawwatte jirta galanni ulfinni isaa dacha'e teessoo ulfinaa kee irratti wal siifi haa ga'u galanni siifaa ta'u sagaleen kun eebbaaf nagaaf nuufa ta'u eeniin qaala barakatinnaa layoota dargillee bageetaa bayyeessus kibruun takilillee laraasii husan ulfina isaa dachaasii fudhatte ameen eebbifamaa haleluuyaa waaqayyo jiraataadhaa waaqayyo nutti dubbate haa eebbifamuu yetanaaggaree lingzaabiir yaastamaaree gzaabiir yegiseen qaalii laakeen lingzaabiir kibruun takilillee laraasii husan gooftaan ulfina isaa dachaasii fudhatu guyyaaf raangawa lagarrutti nagaadhaan naa turaa naa jiraadhaa baay'een isin jaalladhaa eebbifamaa sagaleen kun eebbaaf jireenyaaf nuufaa ta'u ulfinni isaa gooftaatiif haa ta'u haleluuyaa.